ይሁን አረ ለጌታ ሞትለታለሁ ሮጥለታለሁ ምናም ድሮ ብያለሁ ምናም እንደዛ አቅም የለም ነፃ ይወጣው ማበረሰብ ነው ለነፃ መውጣትም የሚመጣው እና እንዲያውም ብዙዎቹ የፖለቲካ ሰው ይሁንኩ ይመስላቸው ነበር ማለት እኛ ፈረንጆስ ደናስጎሚተን ገንዘብ እንሰበስብባቸው አንድ ቀን የባነነው ቀን እኛን የሚወቅሱን ህዝቦች አሉ ነብይ ነው ለመባል ስላልሆነ ትንቢት መነገር ያለበት ብያችሁ ነበር ለማለትም አይደለም ይሁን በጀሪካን ነው ከበሮ አድርገን ምና መልከው እንጀራ በጅ መቁረስ ስላስቻልከኝ አመሰግናለሁ። ችግር የለውም በጎን ነገር ከኦርቶዶክስ ተመረን بنናረገው ነው ኦርቶዶክስ ወገኖቻችን ደስተኛ መሆን አለባቸው። ክላይ ሚኒስትሩ ሳይለቅ ክላይ ሚኒስትሩ እንደሚለቅ ይሆነ መስከን ይጠይቃል መንፈሳዊነት ዝም ብሎ የሚመጣ ነገር አይመስለኝም። እና 150 ብር ይዤ ነው ወደ አዲስ አበባ የመጣሁት ማለት ነው። ተስፋውን ብሎ ወንጌል ወይ መካነ ኢየሱስ ያለ ሰው እኔን ሊረዳኝ የሚችል የለም። እንግዲህ አድማጮቼን በጣም ይቅርታ ጠይቃለሁ። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኤክሌሲያ ሚዲያ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ የሚተላለፈው ኪያሾ ጀምሯል። አሳለፍነው ሳምንት የክርስቶስ ተልእኮ ቤተክርስቲያን ዋና መሪ ከሆኑት ከዶክተር ተስፋውን ሙላለም ጋር የጀመርነውን ደስ የሚል ቆይታ ስለወደድነው ክፍል 2ን ቀጣይ እንደሚኖር ቃል ገብተን ነበር የተለያየ ነው። አሁን የዛን ክፍል 2 ቀጣይ ክፍለ ጊዜ ይዘንላችሁ መተናል። በተለይ ልትሰሟቸው የሚገቡ ወሳኝ ጉዳዮችን በመስተመጨረሻም ስለምናነሳ አብራችሁን እየተከታተላችሁ እንድትቆዩ አደራ ማለት ፈልጋለሁ። ሰብስክራይብ ማድረግ የዶሮ ምልክት መጫን ደግሞ ሁል ጊዜ የምታደርጉት ስለሆነ ይህንን በማድረግ አብራችሁ እንድትከታተሉ አደራ ማለት ፈልጋለሁ። አብራችሁ ቆዩ። ጎንደር ትንሽ ልመለስህና ወደ ሲኤም እንመለሳለን። በጣም ብዙ ባወራቸው ደስ የሚሉ ነገሮች ስላሉ ካንተ ብንማራቸው የማስባቸው አትክልት መነገድ የጀመርክበትን ጊዜ ታስታውሳለህ? ከዚህ እዛ መዝሙር ቤት ያደርኩኝ ከዛ ደግሞ እና አባት ቤት ተወሰነ ጊዜ እንደዛ ከቆየው በኋላ ተመለስኩኝ እና ስመለስ ያ ህብረት ያው አለ ወንድሞች እየመሩት ነው የነበረው። እኔም ሰይድ ያው የመሪነቱ ስፍራ ውስጥ ኃላፊነት ውስጥ ገባው እና ሁሉም ወጣቶች ናቸው ገንዘብ ያላቸው አይደሉም ሁሉም ስራ ደሞ በዛን ጊዜ እንደሆነ የግል ኮሌጆች አልነበረም ያው የመንግስት ተጠብቃለ ያው ካልሆነ አልሆነም ነውና ብዙ ወጣት በዛ ሁኔታ ውስጥ የነበረ ስለሆነ ብዙ ወጣቶች ስራ የላቸው በዛ ምክንያት ህብረቱ በጣም ኢኮኖሚካሊ በጣም የተጎዳ ነው። ምን አመልክበት ቤት ጭቃ ቤት ነው ምን ቀመጥበት ወንበር አንድ አንዴ ላይ ኖር ይችላል ኢቭን በጀሪካን ነው ከበሩ አድርገን ምን አመልከው ሙዚቃ መሳሪያ የሚባል የለም እና በዛ ሁኔታ ውስጥ ነው ይሄድኩትና ሲሄድ እንግዲህ ዛ ከተማ በጣም እንደው የገነንኩ ሰው ባልሆነም ተማሪ ያለው በትምህርት ትንሽ ይታወቃለሁ የከተማው የትምህርት ውድድር አለ በዛው ውድድር ምክንያት የመጣው ውድድር አለ ከዛ ስራ ላይ ደግሞ እግዚአብሔር ረድቶኝ እንደ ተመረኩ የሆነ ኦፊስ ኃላፊ ነው የተደረኩትና ከተማው የመጣው ውድድር ታውቃለህ ብዙዎቹ የፖለቲካ ሰው ይሁንኩ ይመስላቸው ነበር ለምን እዛ ቦታ ላይ ፖለቲከኛ ሳይሆን ስለሚፈልግ ማለት ነውና አሁን ሲሄድ በዛ ስታተስ አይደለሁም እዚህ በቃ እዚህ ያጋጠመኝ ነገር አለ እዛ ደሞ አሁን ሲድ ረሃብ አለ ማለት ነው ማለት ምግብ የለም እና ፋይናሊ ወንድሞችን ተሰደው ከቤታቸው ወጥተው ቤተሰብ ግን በገንዘብ የሚረዳቸው እና ምግብ ያላቸው እህቶች ወንድሞች አሉ እና እነዛ እህቶች ቤት እየዞርኩ እንድበላ አንድ ቀን ካንዱ አህት ቤት አንድ ቀን እነሱም ኩይላቸውም ያው ተይዘው ቤተሰባዊ ካሉ ነገር ከቤተሰብ የሚያመጡት ነው ወይ እንጀራ ይዘው መጥተው አንዳንድ ሩህሩህ ቤተሰብ አለ ልጁን በጣም ማይጥል አንዳንዱ ጨካኝ ነው ልክ የቄሱን ሰምቶ ሙሉ በሙሉ የሚቆራረጣል አንዳንዱ ግን ዞር በይ በቃ ልከራይልሽ ምናምን ብሎ ተከራይቶላቸው የሚያኖራልና እነዛ አህቶች ቤት ነው ምሳ እየዞርኩ መበላው እና ለኔ በስነ ልቦና ደረጃ በጣም ጎጂ ነው በጣም ከዛ ከነበረ ጎጂ ነው ሰው የዘመገብ ከባድ ነው ወጥ ሲመጣብህ ማትቀበለው ነገር የለምና አንድ ቀን እንደዛ ሳደርግ ትንሽ ከቆየው በኋላ አንድ ቀን እንግዲያችሁት ቤት ውስጥ ኖራ ሊሆን ይችላል ያው የቀጠሮ ሰዓት መሳሄጅ የምበላበት ቀን ላይ
ሲሄድ በሩ ዝግ ነው። እና ኖርማሊ ዛገር በር አይዘጋም። እና እኔ የሚሄድበት ሰዓት በሩ ዝግ ሲሆን ጥያቄ በጥያቄ ሆንኩኝ። አልቀረብኩም፣ አላንኳኳሁም። በስተት ሊሆን ይችላል ዘጋው። በስተትም ሊሆን ይችላል። ወይ መዘገር ወደ ሌላ ወይ ስቆጣ ሊሆን ይችላል። አይደለም እኔ ጋር ግን የመጣው በጣም ብዙ ጥያቄ ነው። ለምንድን ነው እንደዚህ ሰው ሸክም የሆንኩት? ለምንድን ነው እንደዚህ? እና በቃ በጣም ወራሴን ወቀስኩኝ። ጥፋተኛነት ተሰማኝ። ለምን አልሰራም? በቃ እንደዚህ ሆኜ ከማገለግል እየሰራው የራሴን እንጀራ እየበላው ባገለግል ይሻላል አልኩ። ከዛ ውሳኔ ወሰንኩኝ። እንዴት እንደመጣ ሐሳቡ አላቅም። ፍሩት መሸጥ አሰብኩኝ። ምንድነው ኖርማሊ ፍሩት ወዳለው አባቴ ፍሩት ይወዳል እና ፍሩቶችን አቃለሁ እንደዚህ ጥራት ያላቸው ምናምን። ብቻ እንዴት እንደመጣልኝ ሐሳቡ አላቅም መጣልኝ። አንድ ከኛ መካከል አንድ ወንድም ትንሽ የተሻለ አለ፣ እሱን ብር ተቀበልኩት 500 ብር ተቀበልኩና እዛ የፍሩት ደንበኛችን ሰውዬ ጋር ሄድኩኝና አላወቁኝም እሳቸው እንጂ እኔ የሙላለም አባት መሆኔ ልጅ መሆኔን ቢያውቁ በጣም ከባድ ነው የሚሆነውና ሄጄ እንደተራ ሰው አናገርኳቸው። ሊያስረክቡኝ ይችላሉ የፍሩት እኔ ከአዲስ አበባ ማስመጣት አልችልም፣ ከአዲስ አበባ ነው የሚሄደው ሙዝና ብርቱካን እና እችላለሁ ወይ አልኳቸው። ትችላለህ አሉኝ። አዘኑልኝ። ያው ፊቴ የሆነ ነገር የሚታይ ነገር አለ እና አዘኑልኝ እና ትችላለህ አሉኝ። መጋዘናቸውን ከፍተው አሳዩኝ። የፈለግከው መርጠህ መውሰድ ትችላለህ አሉኝ። ለሙዝ መሸጫ ቦታዬ የዘበኛ ቤት ተከራየሁ። ጥሩ ቦታ ምለው ላይ ዘበኛ፣ አንድ ወፍጮ ቤት የሚጠብቅ ዘበኛ አለ። እሱን የወፍጮ ቤቱን ባለቤት ሄጄ አናገርኩት። ይችን ቤት ብከራይ ስለው ይሄ እኮ የጥበቃ ቤት ነው አለኝ። አይ እኔ ለሊት ለሊት ተጠብቅልሃለሁ፣ ችግር የለም ቀን ቀን ግን የስራበት አልኩት። እሺ አለኝ እና ቁልፍ ቦታ ነው፣ ደህና ነዋሪዎች የሚባሉት የሚያልፉበት፣ በእግራቸው የሚያልፉበት ቦታ ነው። እና እሱን ተከራየው፣ 80 ብር ተከራየው። እህቴ እንደዚህ እሷን በስደት ላይ ነበረች፣ የቤት ስራ ትሰራ ነበረ። የሰዎችን ቤት ሂዳ ምግብ አብስላ ምበላው በዛን ጊዜ በጣም ከተገኘ እሷ የራሷን ምግብ አንዳንዴ ቋጥራ ይዘው ትመጣለች። ከሰው በዛ ሰዓት እድል ይገኛል፣ እሱ እድል ይገኛል። እና እሱን ተከራየው ሄጄ ሙዝ፣ ጥሩ ሙዝ መምረጥ እችላለሁ፣ ጥሩ ብርቱካን መምረጥ እችላለሁ። ሰዎች ከሰውየው ይልቅ የኔን ይገዛሉ። ጠብቀው ማለት ከሱ ሳይገዙ ግን ከሱ ነው ማመጣው። ግን ድል አላቸው አንተ ጋር ሲመጡ። ያው የተመረጠ ነው፣ የተመረጠ ነው። እና እሱን መሸጥ ጀመርኩኝ። ጥሩ ሆነ። አሁን እኛ ጋር ያለ ፓስተር አለ፣ ያኔ አብሮን የነበረ ለመጀመሪያ ጊዜ እንጀራ ተጋግሮ እኛ ቤት ውስጥ ሌማት ላይ እንጀራ ቀርቦ እጄን አንስቼ እንጀራ ስጨምር ምስጋና ውስጤን ሞላ፣ እውነት ለመናገር እና ያስታውሳል እስካሁን ድረስ። እንጀራ በእጄ መቁረስ ስላስቻልከኝ ያመሰግናል፣ ያመሰግንኩበት ማለት ነው። እና ጌታ ይባርካቸው እነዛ ወንድሞች እህቶች በዛ ጊዜ ዘመን የረዱኝ የደግፉኝ፣ በጣም ከአቅማቸው በላይ በሆነ ሁኔታ ውስጥ ሆነው ነው አክቹዋሊ እንደዛ የሆነው። እና እሷን አደገች የተወሰነ። ከዛ ወረድ ብዬ ደህና ቤት ተከራየው፣ ጁስ ቤት ከፈትኩኝ፣ አደገ። ከጁስ ቤት ደግሞ በኋላ ትንሽ አቅሜ ሲበረታ ደግሞ ወደ ቅዳሜ ገበያ የሚባል አለ፣ የገበያ ቦታ አለ። እዛ ሄጄ ቁርስ ቤት ከፈትኩ። ወደ ገበያው የሚገባው የሚወጣው የከተማው ሰው ሲገባ ቁርስ የሚበላበት የሚያገኝበት እና ሳላስበው ነጋዴ ሆንኩ ማለት ነው። ግን ያው አገለግላለሁ። እሱ ነው አዲስ አበባ መጥተህ ስልጠና ማዕከላት እንድትከፍት እሱ ፕሮግረስ ነው። እንደዚህ አይነት ድፍረት የመጣ መጨረሻ ላይ እዛ ሀገር ማገልገል በዘመኑ ከባድ ነው። በጣም ስፒሪቹዋል አየሩ ራሱ በጣም ከባድ ነው። እኛ ማክሰኞ ማክሰኞ ተራራ ላይ ወተን እንጾማለን፣ እንጸልያለን። ብዙ ጸሎት አለ እኛ ጋር፣ ብዙ ጾም አለ። ግን እንደዛም ሆኖ ሬዚስታንሱ በጣም ከባድ ነው። ይመረሃል። የሆነ ወቅት ላይ ጥፋ ጥፋ የሚል ነገር ነው የሚመጣው። በጣም እንትን ከመሆኑ የተነሳ ማለት ነው። የአካላዊም ነገር አለ፣ መንፈሳዊም አለ በዛ ልክ። እና የሆነ ጊዜ ላይ ክረምት ላይ 1994 ላይ በቃ ከዛ ሀገር መውጣት በቃ በቃኝ በቃ። እና ድንገት ነገርኳቸው ቸርች ላይ ነገ ወደ አዲስ አበባ ሄዳለሁ እና ፓስተር አረጋ ይባላል። ፓስተር አረጋ ጥሩ ፓስተር ነው። እሱ ይመራቸዋል። እሱ አለ። እኔ ግን አብቅቻለሁ። እና ብዙ ተቀይመውኛል ያኔ፣ በጣም አኩርፎውኛል ሁሉ። ለምን
እነሱ ነው üst የሚገላበጠውን ያለፍኩበት ነገር ብዙ የኔን ያህል ፊል ያረጉት ይችላልውና አልፈርድባቸው ያው በጣም አክርፈዋል ለምን ድንገት ነው ትቸው የመጣውትና መጣው ያ የልምዱ አለ አሁን መስራት ይችላልው የሚለውና ፒያሳ ላይ አንድ ኮምፒውተር ታሪክ ለማሳጠር ማለት ነው አንድ ስመጣ 150 ብር ብቻ ነው ይዤ መጣሁት ያ 150 ብር ትኬት ብቻ ነው የነበረኝ ያ ከጎንደር እዚህ ለመድረስ አንድ ቀን መንገድ ላይ ታድራለ በዛ ዘመን ግዴታ ነው ባሱ ጥሩ ከሆነ ካልሆነ ከተበላሸ 3-2 ቀን ታድራለ መንገዱ ፒስታ ነው አብዛኛው እና ትኬት ቆርጫለሁ ምግብ ላይ መሳ መብላት አለበት ቁርስ መብላት አለበት በራስ ወጭ ነው የምትበላው ያኔ እሱ የለኝም መጨረሻ ላይ ቸርች እንደዛ ተናግሬ አንዲት እህት ያልመጣች ነበርችና ለሰናበታት ሲሄድ 150 ብር ሰጠች አዎ እና ያን 150 ብር ይዤ ነው ወደ አዲስ አበባ የመጣሁት ማለት ሚገርም ጉዞ ነው ማለት በዛ ውስጥ ነው ደሞ እንደገና የስልጣና ማከላቶቹ ደሞ ሶስቱ አዎ በዛ ውስጥ ምንድነው በዛ ሂደት ውስጥ አንድ ሚሽነሪ ጋር ተዋውቀ የነበረ መጀመሪያ ላይ ከዛ ሚኒስትሪ ሳቆም ነው የተዋወቁትና ኮሪያዊ ሚሽነሪ ነው እሱ ደምበል ወስዶ ኢሜል ምን ደምበል ላይ ነበር ኢሜል እንደሆነ ኮምፒውተር የለም ታክሲ ሁሉ ከፍለ ሄደ ኢሜል አገበት ኢሜል ይደረግበት ቤት ነበርና ገረመኝ ኢሜል ይደረጋል ከዛ እሱ አስረዳኝ ኮሪያ ስለመጣ ስለዛ ነገር በጣም እንት ነው ከዛ እንደምንም ብለን ከዛ በዛ መሃል አሁን ያገባሁት እህት ጋር ለመጋባት ተስማማን ብር ፈለግንና አንድ ኮምፒውተር ገዛና ኮምፒውተሩ ገዝቼ ምንድነው ያረኩት የኮምፒውተር ስልጠና የለኝም ማኑዋል ገዛው የኮምፒውተር ኦፕሬሽን ማኑዋል መጥል ምገዛሁኝ በዛ ኦፕሬሽን ማኑዋል አጠናው እና የጽፈት ስራና የኢንተርኔት ባንድ ኮምፒውተር ከሳለኝ የሚሰጥ ጀመርኩ ማለት ነው አፍሪካ ወርቅ ቤት አጠገብ ጀመርን አንዲት ኮምፒውተር ነች እሱን ጀመርን በኋላ ከኛ ላይ የምግብ ዝግጅት ስልጠና ነበረ እና በስልጠና እንዴት እንደሚሰጥ ምናምን የማይት እድል አገኘ የኮምፒውተሩ ነገር ደሞ ወደ ምን አነሳሳኝ በቃ ኮምፒውተር ሳይንስ መማር አለብኝ የሚል መጣ ኮምፒውተር ሳይንስ ኮሌጅ ሂልኮ ያኔ ብቸኛ አይነት ነገር ነበር እሱ ጆይን አረኩኝ እና ኮምፒውተር ፕሮግራሚንግ መማር ጀመርኩ እሱ በጣም አበረታታኝ በቃ ደፋር አረገኝ በጣም የለም ከውቀቱ በጊዜው ጠባብ ነበር በጣምና ከዛ አሜሪካ ኤምባሲ አሮጌ ኮምፒውተሮችን በጣም በርካሽ በሚገርም ዋጋ ያኔ ሰው ያልባነነበት ጊዜ ነው ጨረታ ራሱ ጨረታ ማይሰማበት ጨረታውን የሚሰማው እዛ መጥቶ የሚጠቀም ወንድም ኢሜል ከሚያደርግ ሰው ነግሮኝ ነው እና ሲል እስከ ጠረጴዛው እስከ ኮምፒውተሩ በጣም ጥሩ ቃ በጣም በርካሽ ገዛ እስከ ቴብል ሁሉ የኮምፒውተር ቴብል ገዛ ሳይው ብዙ ነው ስንት ነው 5 ነው ምናምን ነው ለምን ታዲያ ማሰልጠኛ እናረጋው ምን እዚህ ጋር ሄልኮ እየተማርኩ ነው አልን የኮምፒውተር ጀማሪዎች ማሰልጠኛ አደረግን እዛው ሌላ ክፍሎችን ተከራየን በኋላ አደገሱ እሱ ሲያድግ 4 ኪሎ ደግሞ 40ኞች ህንጻ ላይ ሌላ ደግሞ ተከፈተ ማለት ነው ከዛ እሱ ደግሞ ሲሆን ከተማው ያኔ በቃ እየተነቃቃ ነበር በጣም በስልጠና በማሰልጠኛዎች በምግብ ማሰልጠኛ በምናም በኮሌጅ እየተነቃቃ ነበርና ከዛ ሳይው ደግሞ የህፃናት የሟለ ህፃናት መምህራን ማሰልጠኛ ካንዶ እንድም ሐሳቡን አገኘው እዛ ከመላለስና አንድ እሱ ሊመራልን የሚችል ላይሰንስ ሊሰጠን የትምርት እሱን የፔዳጎጂ ይጠይቃል እሱን አናገርኩት ፈቃደኛ ሆነ ከዛ ሰብለ ሬስቶራንት ያለበት 4 ኪሎ እሱ ላይ ደግሞ ተከራየን ማለት ነው ጨረታ ወጣ ጨረታ አሸነፈን እሱንም ተከራየን የሟለ ህፃናት ማሰልጠኛ ከፈትን ግን በዚህ ጊዜ ያው ጭልጥ ብሎ የሚሄድ ይመስላል ማለት ስራ ምን ሆነ እኔ ስራ ማለት ከዛ ህመም መደበቂያ ሆነኝ በቃ ካሳልፍኳቸው አገልግሎት ኦርቶዶክስ ገና ሲጀምሮ ከመጣ ሰውነቴ ልክ የቁስል አይነት ነው በቃ በአጠቃላይ እየተሰማ ያለ ጫና ይሄኛው በቃ ጥሩ መደበቂያ ነው ይሆነልኝ በቃ ወድም ጋባለው ማታ መሻለው ሲያስፈልግ አድራለው ስራ ለኔ በቃ ጥሩ ደስ የሚል ነገር በቃ እግዚአብሔርን አልፈልግ ያ ዶክተር ተስፎን ታዲያ እንዴት ወደ ሲኤም መጣ ማለት አሁን የክርስቶስ ተልእኮ ቤተክርስቲያን ምን ትልቅ
አገልግሎት ምትሰጥ ቤተክርስቲያን ናትና እንዴት ከወደዚህ ተሻገረ? አዎ በቃ ምንድነው አሁን ይሄ ነገር እንደመደበቂያ ነው ማደርገው ነው እንጂ ጨለማ ነው አይታየኝም። ውስጥ ሌላ ነው። ውስጥ ሌላ ነው። አገልግሎት አንድ ድሮ እዛ ክፍለ ሀገር ኮንፈረንስ አርገን መጥቶ ያገለገለ ወንድም የራሱ ቸርች አለውና አንተ ውስጥ ቁጸጋ አለው መተብ ታገለግል ማለት ሲለኝ የመጀመሪያ ያልኩት ተወኝ አይነት ነገር ነው ያልኩት። በኋላ ብዙ አበረታቶኝ የተወሰኑ ጊዜያቶችን ሄጅ አስተምር ያለው በጣም በብዙ ማበረታቻ ማለት ነው። እና አንድ ቀን ነገርኩት በእንባ ምን ያህል ቁስል እንዳለኝ እና በቃ እንደማልፈልግ አገልግሎት የሚባል ነገርኩት። እና ቢሆንም እግዚአብሔር ይባርከው አሁን አሜሪካን ያለው በጣም አበረታታኝ። እንደዛም ሆኖ ጨለማ ነው። ስራ ይከናወንልኛል፣ ክሬት ማድረግ ይችላለሁ፣ ሳየው ግን ወደፊት አይታየኝም። ምንም በቃ በስራው የሆነ መሄድ አይታየኝም። ማገልገል አልፈልግም። እና አገልግሎት ፍላጎቱ ምናልባት እኔ አሁን ስታወራኝ የመጣው ከጫናው ብዛት ነው። አንተ ግን በእግዚአብሔር ዘንድ የተቆረጠ ነገር አይመስለኝም። ምክንያቱም ከመጀመሪያ ስንነሳ እግዚአብሔር እንዴት ይመራህ እንደነበረ ስላየሁ አንዱ ትልቁ ችግሩ ምንድነው በመከራዎች ውስጥ እንዳልጸና በጣም በቃ የመጨረሻው ድረስ እንዳልሄድ የሚያደርገኝ አንድ ቅድም እንዳልከው የአባት ማጣት ይሆናል፣ የሚያግዝ ሰው ማጣት። ሁለተኛ ግን በጥሬ ላይ ፈተናዎች በመጡ ቁጥር ጌታ ባይጠራህ ነው። አንተ እኮ ዝም ብለህ በጎ ፈቃድ ነው ያለ እንጂ እግዚአብሔር አልጠራህም። ዝም ብለህ እኮ ነው የምትደክመው፣ አላበዛኸውም ወይ የሚል ብዙ ነገር ይመጣል። እና ያ ሬዚስት ማድረግ አንዳንዴ ሄጄ አቅም የምትጨብጠው ነገር ያስፈልጋል። በቃ በመከራ ውስጥ የተናገረህ እግዚአብሔር እርግጠኛ የሆንከው ነገር መኖር አለበት። ጥሪ በተለይ ያን ይፈልጋል። እና ያ ለመኖሩ ይመስለኛል ለእኔ ህልሞች አሉኝ፣ ትንቢት ሰምቻለሁ፣ ግን ለእኔ እርግጥ ነገር አልነበረም። እና እግዚአብሔር መውደድ ነው እንጂ ጥሬ ይሄ ነው የሚል አይደለም። ሁኔታዎች ናቸው የሚያስገቡኝ ሁሌም ወደ አገልግሎቱ። እና ወይ ሰው ያለመኖሩ ኃላፊነቱን እንድትወስድ ያደርግሃል፣ ወይ እግዚአብሔር መውደዱ ዝም ብለህ ስታገለግል አገልጋይ ትሆናለህ እንጂ የተረጋገጠ ከእግዚአብሔር ያስኩት ነገር አለመኖሩ አቅሜን ያሳጣኝ ምሬት እንዲኖርህ ውስጥ ያደርጋል። እና እሱ ይመስለኛል። እና ፋይናል ይሄኛውም ደግሞ ጨለማ ነው በጣም። እና እሰራለሁ እንግዲህ አገባው፣ ከዛ ልጅ መጣ። እና የሆነ ወቅት ላይ በቃ መንገድ ላይ የሚሄድ ሁሉ በቃ አንዳንዴ ጸሎት አትለው ምሬት አይነት ነገር ከውስጥ ጋር ተናግረው ምንድን ነው እየሆንኩ ያለሁት? የት ነው የሚሄደው? ያ ድሮ የጠየቀኝ ጥያቄ ማለት ነው። አሁንም መልኩን ቀይሮ የህይወት አላማ የሚባለው የድሮ ሞት አለ ህይወት አለ ነው። የአሁኑ ደግሞ የህይወት አላማ ምንድን ነው? ምድር ላይ የምትኖርበት ነው። እና እሱ አስጨነቀኝ በጣም። በዛ መሀል የሆነ ነገር ሀፕን ሆነ በቤተሰብ ውስጥ በእኛ በቤት ማለት ነው። እና ያ ሀፕኒንግ ወደ እግዚአብሔር በጣም እንድቀርብ አደረገኝ። ማለት አሁን በቃ ከእግዚአብሔር መንገድ ወጥቻለሁ ማለት ነው። ለምን ይሄ ነገር ሆነ? በቃ ላይፍ ይሄ ነው ወይ? ስለዚህ ትርጉም የለው ነገር ውስጥ ነው ያለሁት እና ብዬ እግዚአብሔርን መፈለግ ጀመርኩ። መጾም፣ መጸለይ፣ መጽሐፍ ቅዱሴን ቢሮዬ ሁሉ ይዤ መሄድ፣ አብዛኛውን ቀን በእግዚአብሔር ፊት ማሳለፍ፣ ክፍተቷን ሁሉ ከጌታ ጋር የማሳለፍ ነገር እና በዛ ውስጥ ነው እንግዲህ እና በዛ ችግር ላይ እያለን የባለቤቴ ጓደኞች ችግሩን የሰሙ አገልጋዮችን ወደ ቤት ይጋብዛሉ። ወደ እኛ ቤት አገልጋዮች መጥተው ሲጸልዩ ስለ ችግሩ አይጸልዩም፣ ስለ እኛ ነው የሚናገሩት። እግዚአብሔር የማስተማር ጸጋ እንደሰጠ አያውቁኝም። በአጠቃላይ ነጋዴ ነኝ። የሆነ ቢዝነስሜን ቤት ውስጥ መጥቶ ነው የሚጸልየው፣ ግን አገልጋይ እንደሆነ ነው የሚነገረው። እንደዛ ነው። እና እሱ ነገር ትግል ጀመረ ከውስጤ። አሁን እንደዚህ ብባል አረ በፍጹም ወደ አገልግሎት የሚባል አልገባም። ወንደር ከዛ በኋላ ደግሞ አገልጋይ ጥሩ አገልጋይ የሚባሉ አሉ ሲባል ወደ ቤተ ክርስቲያናቸው መሄድ ጀመርን ለምክርና ለጸሎት። እዛም ሄደን ደግሞ እንደዚሁ አይነት ትንቢት ነው የሚመጣው። እግዚአብሔር ጥሪ በህይወቴ እንዳለ ከህፃነቴ ጀምሮ ያወቀኝ የጠራኝ ለዓላማው እንደሆነ እንደዚህ እንደዚህ ሲባል አሁን ጥሪው ሳይሆን የሚያጓጓኝ በቃ ከእግዚአብሔር መስመር ጋር መስማማቱ ነው እንጂ ጥሪው እንዳልኩት በጣም ፔንፉል ነው። እና መጨረሻ ላይ ግን
እነዚህ ክርስቲያን ቻናሎች ምንም መጡ በ98 አካባቢና ከዛ ቻናል ክርስቲያን ቻናል አያለሁ እና ትንሽ አገልግሎት የሚባለውን ባልቀበለውም በቃ ጥሩ ነው ምናምን ይያልኩ የነቢያቶች አገልግሎት ተምራት አገልግሎትና አንድ ቀን ሳይቆይቼ ወደ ሚንታ ክፍሌ አሁን ያን ጊዜ ማለት በጣም ጸልይበት ጊዜ ነው ግን ለማገልገል አይደለም ለራስ በሚደረግ ጸሎት ውስጥ እና ወደ ሚንታ ቤት ይድኩ ልክ ሲድ ልክ እንደ ድሮዛ ጎዳና ላይ እንዳወራኝ አይነት ለአገልግሎት ተፈልጋለህ የሚል ድምጽ መጣ እና ሳኩኝ ልክ እንደ ሳራ ማለት ነው የሳኩት ምንድነው እኔ ምናምን አይነት ነው ከዚህ በኋላ አይነት ነገር ነው ልጆች ልጅ ወልጃለሁ ሁለት ልጆች አሉኝ ትዳር አለኝ ድሮ ብቻዬን ሰፈር አድርጌያለሁ ያ ሳቄም ብዙ ትርጉም አለው አሁን ደግሞ ከቤተሰብ ነው ሰፈር ማለት ነው እና ከዚህ በኋላ አይሆንም አይነት ነገር ነው ከዛ ተኛው እንደ ተኛው ምን ያህል ደቂቃ እንደቆየው አላቅም በእንቅልፍ ውስጥ ልሁን በሰመመን ውስጥ ልሁን አላቅም ሌላ ደግሞ ነገር አየሁ ማለት ነው ያም ያየሁት ነገር አሁንም ለአገልግሎት ትፈልጋለህ የሚል ነውና ዲቴል ነው ግን ማገልገል ደግሞ የምፈልገው ኢትዮጵያ ውስጥ ነው እና ከዛ በዛው በማየው ነገር ውስጥ ነው ያሁንም ጥያቄ ጠየቅኩኝ እንዴ ልጆች የማን ሊያበላ ነው ህይወት ምን ሊሆን ነው አሁን ፊት ለፊት ነው የዩሊንታ ምናምን የለም ይሆን አረ ለጌታ ሞትለታለሁ ሮጥለታለሁ ምናምን ድሮ ብያለሁ ምናምን አሁን እንደዛ አቅም የለም ፊት ለፊት ነው እንደ ያቆብ ማለት ነው እና ድሮ ዝም ብለህ በስሜት የምትለው አለ ቀባኝ እንጂ ላከኝ እንጂ ሄዳለሁ ምናምን የምትለው አለ አሁን ከተፈተነ ህይወት ውስጥ ይወጣ ስለሆነ አሁን የሙሴ ገብቶኛል በምትልከው እጅ ላክ ምናምን ሲል ሙሴ እግዚአብሔርን ስለማይወድ አይደለም ማገልገልም ጌታን ስለማይፈልግ አይደለም እንደዛ አይደለም ከኖረበትና ሪስፖንሲቢሊቲውም ገብቶታል ኃላፊነት የሚባለው እግዚአብሔርም ማገልገል የሚባለው ገብቶታልና እንደ ድሮ በስሜት እሺ የሚል አይነት ነገር አይደለም እና እኔም ያኔ እንደዛ ሲለኝ በዛ በማየው ነገር ውስጥ እየጠየኩኝ አሁን ግን ማን ያበላኛል ማሳፋሪ ነው እንደዚህ ብሎ መናገር ግን ከዛ ግን ያ የሚያናገረኝ ሰው ሀበሻ አይደለም እሱ ግን ሀበሻ ስላልሆነ ላምኖ ይችላል ማለት እና ደግሞ ይረዳኛል እንደሚያስፈልገኝ ይገባዋል አሁን ምለው ነገር እንደሚያስፈልገኝ አቃላልኩኝ እና ያን ነቃው ተንበረከኩ ጸለይኩ አሁንም እጅ መስጠት ብዙ አልፈለኩም እና ግን ይሄ ነገር እየጠነከረ ድሪሞችን ማየት ጀመርኩ ቪዥኖችን ማየት ጀመርኩ ፋይናሊ ኤንዌይ ታሪኩ በጣም ስለሚረዝም ኮንሲደር እንዳደርግ የሚያደርገኝ ነገር መጣ ማለት ነው እና በዛ መሃል እግዚአብሔር መንገዶችን ከፈተ የመጀመሪያ ቀበና ላይ ነው የመጀመሪያው ቦታ ተከራየን ስንከራይ ለአገልግሎት እኛ ምንኖርበት አንድ የተከራየ ነው የግል ቤት ነበረ እሱን ለቀን ለቸርች ድሮ የነበረበት ነውና ኦፊስና መሰብሰቢያ ነው ያለው እኛ ኦፊሱን መኖሪያ እናድርገው ለን ወሰን መሰብሰቢያውን ደግሞ ቸርች እናርግ ብለን ወሰንን እዛ ጀመርን ስንጀምር ግን በዚህ ሁሉ ውስጥ ኮሙኒኬሽን የለኝም ከጂ አመልካለሁ ዲሲፕሊን ሆኛ አመልካለሁ እንጂ የትኛውም ቸርች ሜምበር አይደለሁም ግን አመልካለሁ ያው እሱም ታሪኩ ብዙ ስለሆነ ወደ አመልኮ የመጣሁበት ማለት ነው በስነ ስርዓት አመልካለሁ ቸርች ላይ የሚታወጀውን ጾም ሲታወጅ ስጡ ሲባል ስልጣና ሲባል ሁሉን አክሰሱ ያለኝን ሁሉ አደርጋለሁ ሜምበር ግን አልነበርኩም እና ከዚህ የተነሳ ምንም ኮሙኒኬሽን የለንም ስንጀምር አንድ ማቀው ልጅ አለ ድሮ በዚህ በኦርቶዶክሱ መስመር ለሱ ነገርኩት እሱ በጣም ረዳኝ ሹፌር ነው የከባድ መኪና ሹፌር ነው እሱ ሲመጣ አብሮን ጆይን ያረጋናል እሱ ከሌለ እኔና ባለቤቴ ነው ምን ሆነ ማለት ነው ከዛ እሱ ካፌ ውስጥ የሚሰራ ወንድ ማመጣ አንድ ደግሞ ሌላ ወንድ ማመጣ እሱ ነው ብቻ አመጣቸው እነሱን እና አምስት እንሆናለን አንዳንዴ ሶስት እንሆናለን በኋላ ቆይቶ ሰባት ቆይቶ ስለ በደም በቆይቶ ረጅም ሰሞኑን ውስጥ አጫውተኝ ብለ 16 አመት ሆኗታል አሁን አይደል ክርስቲያን ነው ረጅሙን አመት በጣም ጥቂት ያሳለፈ ነው 8 አመት ሙሉ ያሳለፈ ነው ዩ ኖ እስከ 8 አመት ከ40 አንበልጥም
ከዚህ 16 አመት ውስጥ 8 አመቱን በዛው ስራውን ወዲያው ነው የተውኩት። በቃ እግዚአብሔር ከጠራኝ ወደ ሙሉ ጊዜ ያገለግል በቃ ሙሉ ጊዜ ነው። በእሷ ለምን አትሰራም አሉኝ ጎበዝ ነሽ ስራ ላይ ሲለኝ፣ እኔ በቃ የሰበሰብኳቸው መንፈሳዊ መርሆች አሉ እና በዚህ መርህ መሰረት አይሰራም አልኩኝ። እሷም ከኔ ጋር ነው መጠመድ ያለባት፣ እኔ ለቤቱ ፕሮቫይድ ማድረግ ያለብኝ፣ እግዚአብሔር ከጠራኝ ያደርጋል። የመጨረሻ ፖይንት ላይ ያኔ ሊረበይ ነው ምናምን ስለው የነበረውን ሁሉ እግዚአብሔር ከውስጥ ያወጣው፣ መጨረሻ ጀል ልሰጥ ስል አወጣውና በቃ ዛፍ ላይ ስርም ልደር አስፋልት ዳርም ልደር በቃ እግዚአብሔር ጠርቶኛል፣ ከዚህ በኋላ ወደ ኋላ የማለት ነገር የለም። በቃ ከዚህ በኋላ ምንም ይምጣ ወደ አማራጭ የለም። ድሮ አማራጭ አለኝ በቃ ተዋለው ግን ምንም የማይመጣ ነገር ከዚህ በኋላ በቃ አማራጭ የሚባል ከህይወቴ ጠፋ ማለት ነው። በቃ ጠርቶኛል በአገልግሎቴ ፍሬያማም ልሁን አልሁንም ዋናው ነገር መገኘት ነውና ያን ቤት ከተከራየን በኋላ የትም ቦታ አልሄድም። በቃ ይሄው ምንድነው ምለው ቤቱን ጧት እነሳለሁ፣ አዳራሹ ገባለሁ፣ እግዚአብሔር ሆይ ይሄው አለሁ ይሄው የሰጠኝ ስራ ላይ ያለው በቃ ስችል ተንበርክኬ ጸልያለሁ፣ ካልቻልኩ እቀመጣለሁ፣ የትም ቦታ አልሄድም፣ እግዚአብሔር ሆይ ይሄው አለሁ። እሁድ ቸርች ይሄድ ነበረ። በኋላ እኛ ጋር ጀመርን የጀመርናቸው እኛ ጋር የጀመሩ ልጆች ጥሩ አልነበሩም። ያው ጀማሪ ስቶን ማት ነው ብዙ ነገር አለው። በቃ ወደ የቸርቾቻችሁ ሂዱ፣ ወደ ምትሄዱበት ሂዱ አልኩና የሁድ ፕሮግራሙን ዘጋሁት። ግን እኔ አልሄድም፣ እዛው አዳራሽ ላይ ተንበርክኬ ጸልያለሁ፣ ይሄው በቃ እግዚአብሔር ሆይ ይላለሁ። አንድ ሰው ካገኘው እሱን ደህንነት አስተምራለሁ። ወንጌል ተባባሪ ወገኖችን እናሳም እና ፓስተር ሳሚ ወንጌል ይሰራሉ አይደል? በጣም እነሱ ተባብረውን ወንጌል ለመስበክ ሞከርን። ያን ሞከርነው ነገር የለም። እኛ ለመስበክ ሞከርን፣ ምንም የለም። ተብይ ነገር የለም። ኦልሞስት ወደ 8 አመት። አዎ በጣም አሁን በዓላቶች ሲመጡ ራሱ በኋላ እንግዲህ 9 ስንሆን 10 ስንሆን ልክ አሁን የሰርግ ሰሞን ሲሆን ሰርግ ይጃለው ብሎ ይቀርብናል። 3 4 ቸርች ባዶ ነው። የልጅ እንትን አለ አይደል? ምረቃ የትምህርት ቤት ሰኔ ሲመጣ በቃ እዚህ ውስጥ ሳይኮሎጂካሊ ያምሃል ገና። በቃ አሁን እሁድ ደግሞ ሰው ባዶ ሊሆን ነው፣ ወደ ልጆች ይሄዳል ሁሉም ትላለ ማለት ነው። ከዛ ደግሞ ገና ደግሞ እሁድ ይመጣል። መባ 10 ብር 7 ብር በወር 200 ምናምን ብር መዝገብ አለ እስካሁን ድረስ መዝገቡ አለ። ለአመት ምናምን በወር 200 ምናምን ብር ለቸርች ምን ከፍለው 2500 ብር ነው። ከባክግራውንድ የጎንደር ነው ክርስቲያኑ የሚያቀኝ ያገለለኝ ክርስቲያን ነው። ማንም ተስፋውን ብሎ ሙሉ ወንጌል ወይ መካነ ኢየሱስ ያለ ሰው እኔን ሊረዳ የሚችል የለም እውነት ለመናገርና ምለ እኔ ሰሞኑን ቁጭ ብለን ስንጫወት ይሄ በጣም በተለይ ምለ አገልጋዮች ሁሉ ቢሰሙ በጣም ብዙ ነገር ከዛ ነው በጣም ኢንስፓየር ያደረገኝ ማለት እና እኔን ራሴ በጣም ያን ኢንስፓየር ያደረገኝ ነበር ያንተ ጉዞ እና ምን አይነት ዲተርሚኔሽንም እንደሚያስፈልግ በጉዞ መካከል እና አሁን በቲቪ ምናያት ያቺ ትልቅ ገስፋ ተጽዕኖ እየፈጠረች ያለች ቤተ እምነት እንዴት ነው የመጣችው የሚለው ጉዞ በጣም ያስደንቀኝ ነበር እና ግን ስለ ቸርቿ ትንሽ ነገር ሳናነሳ መቼም አንለያይም። በተለይ ወሳኝ ወሳኝ የሆኑ አንዳንድ ጉዳዮች የመጀመሪያው ነገር ብታነሳልኝ ደስ የሚለኝ ያሉ ዲሲፕሊኖች ደስ ይሉኛል በቤተ ክርስቲያን ውስጥ ማለት ይሄ ምናልባት ከአንተ የመጣ ነው ብዬ አስባለሁ። ለምሳሌ መጽሐፍ ቅዱስን ለ360 ቀን መደዳውን ማጥናት በየቤቱ አንብቦ ከዛ በማህበር ተሰብስቦ የማጥናት ልማድ፣ ሁለተኛ ይሄ የ40 ቀን የ20 ቀን ተከታታይ ዲሲፕሊን የሚፈልጉ ጾም ጸሎቶች። አንዳንድ ጊዜ አገልጋዮች ናቸው በእንደዚህ አይነት ስርዓት የሚሄዱት እንጂ ማህበረ መመኑ እንዲህ ተሞሆ ብሎ የሚሄድባቸው ብዙ አታገኝም። አንዳንድ ቤተ እምነቶች ላይ እንደዛ እንዳላቃለው እና ይሄንን ዲሲፕሊን እንዴት ፈጠርከው? ያ ተማሪ ነኝ እኔ ሁሌም ብዬ ማሰበው ማራለው ከመንፈሳዊ አባቶች ከባለ እግዚአብሔር ላይ ከሰጣቸው ውጤታማ ከሆኑ ሰዎች እና ያንሳይ አንድ አገልግሎታችን ዘላቂ መሆን አለበት፣ ለጊዜው ታይቶ በኋላ የሚጠፋ እንዳይሆን። ሁለት ደግሞ አገልጋዮችን ራሱ እግዚአብሔር ጌታ ኢየሱስ ምንድን ነው ያለው? ህዝቡን አይቶ አዘነላቸው ይልና ከዛ መከሩስ ብዙ ነው ሰራተኞች ግን ጥቂቶች ናቸው። ወደ አገልግሎት ስመጣ ለመጀመሪያ ጊዜ ልቤን እንድሰጥ ያደረገኝ ከዛ ሁሉ ህልም ራእይ በኋላ ይሄ ክፍል ነው እና እንግሊዘኛ መጽሐፍ ለሊት ነበረ ስጸልይ የነበረው
እንግሊዘኛ መጽሐፍ አመጣው አምፕሊፋይድ የተለያየ ቨርዥን አመጣው ያ ክፍል በጣም ልቤን አስለቀሰኝ በጣም አይተዋዘነላቸው የሚለው ማለት ነው እና ሰራተኛ አምላክ የሚፈልገው ላዘነለት ህዝብ ነው ለዚህ ህዝብ ነው እረኛ እንደሌላቸው ሆኖ ተጥለው አይቶ አዘነላቸው ነው የሚለው እና ተጥሎ አይቶ የሚለው አንደኛው እንግሊዘኛ ቨርዥን ላይ በጣም በጣም ሲሪየስ ቃል ነው እዛ ላይ ያለው በቃ ሰው ዋጋ የማይሰጣቸው ሆኖ ትኩረት የማያረግባቸው ሊጠቀምባቸው ይችላል ፖለቲከኛ ቢሆን ለምርጫ ይጠቀምባቸዋል ለፖለቲካ ሃይማኖተኛ ቢሆን ለሃይማኖቱ ይጠቀምባቸዋል የነሱን ኮዝ ግን ግድ ብሎት የነሱ ጉዳይ ግድ ያለው ሰው አላየም ጌታ ኢየሱስ አላየምና በዛ ነው ያዘነላቸውና ያን ለሊት ብዙ ንስሐ ገባው ስለ ኢትዮጵያ ፖለቲካ ስለ ያው እግዚአብሔር ሲነካ ምትሆነው ነገር አለ አይደል እና በኢትዮጵያ ምድር ስለ ተናቁ ብሔረሰቦች እነዚህ ለቱሪስት እንደቃ እንደ ከፋሲል ግንብ ጋር ከአክሱም ሐውልት ጋር ከሶፎሞር ጋር እኩል ፎቶአቸው ተለጥፎ ርቃናቸውን ወይ ደግሞ የሆነ ነገር ሆነው እኛ ፈረንጆስ ደን አስጎብኝተን ገንዘብ እንሰበስብባቸው አንድ ቀን የባነኑ ቀንኛን የሚወሱን ህዝቦች አሉ ያላስተማርናቸው ያረዳናቸው እና እነሱ ሁሉ ለመጣብኝ ለምን በየቦታው ፖስተር ነበር እና ያ ሁሉ ንስሐ ገባው ባሪያ ጌታ ብለን የገዛንበት ዘመን ሰውን ዋጋ ያሳጣንበት ሰው እግዚአብሔር ሰውን በመልኩና በመሳሌው ፈጥሮት ሳለ ጌታ ሆይ በቃ ማረን አልኩኝና ከዛ እንግዲህ ያን ለሊት ያስገባብኝ ነገር ምንድነው የእግዚአብሔር ትኩረት የኔ አገልግሎት ሳይሆን የሚገለገለው ህዝብ ነው የኔ ስኬት አይደለም የኔ ስኬት ጌታ ሲመጣ ያን ያንተ በጎታ ማይንባሪያ ብሎ የሚያረጋው ነገር ነው አሁን አይደለም እና እግዚአብሔር ትኩረቱ እኔን ስታር ማረግም አይደለም የሆነ ነገር ማረግም የሆነ በር ከፍቶ ማስደሰትም አይደለም መድረክ መስጠትም አይደለም የእግዚአብሔር ትኩረት እነዚህ ተጥለው ሚራራላቸው ስለነሱ ግድ የሚለው ፍጻሜያቸው እንዲያምር ነጋቸው መልካም እንዲሆን የሚሳሳላቸው ሰው ነው ያጣው እና ያ ነገር ነው አሁን አንዳንድ እንደው ብዙ ገና ምንም ያረኩት ነገር የለም ግን አገልግሎት ትኩረቴ ላይ ምንድነው ይሄ ህዝቡ ምን ቢሆን ነው የሚጠቀመው ምን ቢሆን ነው ምን ብንመገበው ነው እንዴት ብንመራው ነው በጌታ በኢየሱስ ክርስቶስ ደም የተዋጀው ጌታ ልቡን እንደዚህ የሰጠለት ነፍሱን የሰጠለት ሐሳቡና ምኞቱ ሁሉ ከሱ ጋር ነው ያለው ከህዝቡ ጋር ነው ያለው በጎቼን ጠብቅ የሚለውን ስታይ እሱን ነው የምታየውና ያን ስታይ አሁን ለህዝቡ ደስ የሚለውን ሳይሆን ማቅረብ ያለብን የሚያስፈልገውን ነው ማቅረብ ያለብን ህዝቡ የሚወደውን ሳይሆን ልጆቻችን እኮ ስለምንወዳቸው ዝም ብሎ እየጠየቁን ሁሉ አንሰጣቸው በቃ ጣፋጭ ይጠይቁናል ብዙ ነገር ይጠይቁናልና አሁን ሚኒስትሪያችንም እኔ ሚዛኑን የሚጠብቀው ህዝቡን መውደዳችን ነው ይያስባለሁ ህዝቡን መውደድ አለብን ስንወደው መገስስ ካለብን እንገስጸዋለን ኖ ማለት ካለብን ኖ እንለዋለን ማስገደድ ካለብን ጫና መፍጠር ካለብን ህዝቡ ላይ ጫና እንፈጥራለን ደሞ በትክክል እኔ እንደተጠራሁት የተጠራ ከሆነ ማለትም ያው እግዚአብሔር የሚፈልግ ከሆነ እየረካ ነው የሚሄደው በቃ እየተደሰተ ነው የሚሄደው ማለት የበለጠ እግዚአብሔር እንዲያቅ ወደ እግዚአብሔር እንዲጠጋ በጾምም ይሁን በጸሎትም ይሁን በእግዚአብሔር ቃልም ይሁን ባመራርህም ይሁን ያረከው ስትሄድ ያ እግዚአብሔርን ወዶ የመጣው ሰው የበለጠ ይወደደው ይመጣል የበለጠ እየተደሰተ ይመጣል እሱ ነው በቃ ነገሮችን እንድናይ የሚያደርገን ያው አንዳንድ ገና ብዙ ርቀት ይጠብቀብናል መሄድ ላለው ግን ጥቂትም ጭላንጭል ቢሆን በጣም በቂ የሆነ ምክንያቱም ማለት አውሮፓ አሜሪካ ሜትም ቦታ ላይ ያለ ሰው በዙም የሚከታተላል እንደዚህ በአካልም ደግሞ በቤተ እምነት ውስጥ ያለው ማህበረሰብ በተያዘለት ፍሬም መሰረት የሚሄደው እድገት በጣም ደስ ይላል እኔ እንደዛ መሆን አለብን ብዬ አስባለሁ አንዳንድ ጊዜ አሁን ብዙ ምንተችባቸው ነገሮች ምናልባት መርሃ ግብር ተኮር የሆነች ቤተ እምነት ይሆንን እንዳል ያሳያል ብዙ እንቅስቃሴያችን ከታች ያለው ማህበረሰብ ወይ ማህበረ መመን የሚከተለው ያንን ነገር በደንብ የራሱ አርጎ ከመያዝ ይልቅ በቃ እሁድ መጥቶ አምልኮ ዘምሮ ይሄዳል የሆነ የነጻ መውጣት ኮንፈረንስ መጥቶ በቃ ነጻ ይወጣ መስሎት ይሄዳል አይነት ነገር ምል ነጻ ይወጣው ማህበረሰብ ነው ለነጻ መውጣትም የሚመጣው እና የሆነ የሚያስፈልግ ነገር ያስፈልጋል ቢያስባለውና አንተ እንደዚህ የምትከተላቸው ነገሮች ጥሩ እንትን ይፈጥራሉ ሰሞኑን ይሄን ቃለ መጠይቅ ምናደርገው አዲስ አመት አካባቢ ነው ያለነውና አዲስ ሳምንትም ስለሆነ
ባነሳለህ ደስ የሚለኝ ነገር አለ። በተለይ ይሄ የእምነት አዋጅ ነገሮች ማለት ነው። እናንተ ጋር አሁን የምስጋና ጊዜ ነው። አሁን አመቱ የታወጀውንም ስኖ አይቻለሁ እና እንዲህ አይነት ነገሮች ሲነሱ ጥያቄዎች ብዙ ጊዜ ይነሳሉ። በምን አንጻር ነው ጥቅማቸው? ያን የሚቀበል ማህበረሰብ አለ፣ የማይቀበል ማህበረሰብ አለ። በምን አንግል ነው የምንቀበላቸው? ምን ያህልስ ደግሞ በህይወታችን ለውጥ ማምጣት የሚችሉ ነገሮች ናቸው? እንዲህ እንዲህ ነገሮች አንደኛው እንደው በዚሁ አጋጣሚ ሲታወጅ ሰዎች ከሰሙት ከዚህ ቤተክርስቲያን ጋር ላላችሁ እንላለን። ብዙ ጊዜ አገራዊ ሲሆን ለሀገር ይነገራል፣ የተነገሩ አሉ ኋላ ምናነሳቸው ብዙ። ካልሆነ ግን እዛ ላለው ማህበረ ምእመን እግዚአብሔር ትኩረት እንድናደርግ የሚሰጠን ነው። ያው ቤተክርስቲያን የትኩረት አቅጣጫ ያስፈልጋታል። አመታዊ፣ ወራዊ፣ ቀንም የቀንም ሳምንትም ብዬ አስባለሁ። ራእይ ከሌለ ህዝብ መረን ይሆናል አይደለም? ግን ማለት የሚሰበስበን ነገር እይታ ከሌለ የሚሰበስበን ነገር ከሌለ ዓለም በዓለም ቢሆን ኑሮ ቲምወርድ ልንለው እንችላለን። የወሩ የአመቱ ቲምወርድ ሊሆን ይችላል። እኛ ግን መንፈሳውያን ነን። ስለዚህ ፕሮፌቲክ ልንሆን አንችልም። በትንቢታዊ መንፈስ ውስጥ ነው እግዚአብሔር ነገን ያያል እንሰማለን። ስለዚህ ምናልባት ይህ የምንዋጋበት ይሆናል። አሁን እኮ የምስጋና ሲባል ነገር ሁሉ በሽበሽ ነው ማለት ላይሆን ይችላል። ነገር ግን ቸር ነውና ምሕረቱ ለዘላለም ነውና እያሉ ጦርነት እኮ ነው የወጡት። ስለዚህ ሊሆን ይችላል። እግዚአብሔር ነው ያለምን እንደሰጠን የሚያውቀው። ግን እንደ ህዝብ ግን የሆነ አቅጣጫ መረን አይሆንም ማለት ነው። ሲሰብክም ሲጸልይም መረን የሆነ ነገር አይ ነው። እያንዳንዱ እንደ መሳፍንት ዘመን የመሰለውን ሊያደርግ ይችላል። የሆነ ፕሮፌቲክ ወይም ቲም ወርድ ከሌለ ማለት ነው። በእኛ ቤተ ክርስቲያን ሳምንታዊ ያለን፣ ወራዊ ያለን፣ አመታዊ ያለን። ሳምንታዊ ፕሮግራሞች ናቸው። ሌላ ጊዜ እግዚአብሔር ጥበብ ሰጥቶን እስክንቀይራቸው ድረስ ካሁን ድረስ የምስጋና ሳምንት አለን። በወር አንድ ጊዜ ህዝቡ እግዚአብሔርን እንዲያመሰግን በጋራ በቤተ ክርስቲያን እና አሁን ስንጀምረው በጣም ከባድ መስሎን ነበረ። ህዝቡን ናና አመስግን ማለት ቸርች ያን ቀን ባዶ የሚሆን ሁሉ መስሎን ነበረ። ግን የሚገርመው እግዚአብሔር ስለሚፈልግ እንደዚህ አይነቱን በሚገርም ሁኔታ ማለት ህዝቡ መንፈሳዊ ምንድን ነው? እግዚአብሔር ከኑሯችን ሩቅ መሆን የለበትም። ከእለታዊ ስለ መንግስተ ሰማያት እያመን ነው እዚህ ጋር እለት ኑሯችን ላይ ሩቅ መሆን የለበትም። ወይም ደግሞ ይሄ መንፈሳዊና ዓለማዊ የሚል ፍረጃ መኖር የለበትም። እና ህዝቡን ደግሞ ሳናቀው ቤተክርስቲያን እንዲፈርጅ እናደርገዋለን። ቤተክርስቲያን መጥቶ ያመሰግናል። ለምሳሌ ስለ መንፈሳዊ ነገር ይጸልያል፣ ስለ ስጋዊ ነገር እግዚአብሔርን ማመስገን ይከብደዋል። እስራኤልን በየዕለት ኑሯቸው አሰልጥኗቸዋል። እና እኛ ቤተክርስቲያኑ ሰዎች የተወለዱበትን ቀን ሲያከብሩ እግዚአብሔር እንዲያከብሩበት እንፈልጋለን። በመንገድ ሁሉ እግዚአብሔርን እወቅ አይደለም ይል። ስለዚህ አንዱ ልደትህን ስታከብር ሰው ጠርተህ ልደቴ ከምትል ለምን በለው፣ እሱ ጥሩ ነው፣ ግን ያን ህይወት የሰጠ እግዚአብሔር። ስለዚህ ከእሱ ጋር ብታደርገው በመንገድህ እግዚአብሔርን እያወቅከው ነው። ግራቲቲዩድ ይኖረሃል እና ከእግዚአብሔር ጋር ያለ ስራ ሲሰጥህ፣ እድገት ሲመጣ፣ ወደ ህይወት ልጆች ሲሰጥ፣ ጋብቻ ሲመጣ፣ ቤት ሲሰራ፣ ትንሽም የሆነ ይህ ሁሉ ከአንተ የመጣ ነው ነው ያለው ዳዊት። እና በትንሹም በትልቁም እግዚአብሔርን ማመስገን መልመድ አለብን። ይህን ደግሞ ልታደርግ የምትችለው ቤተክርስቲያን ነች። ህዝቡን የሆነ ቤተክርስቲያን ካደረገችው ህዝቡ ቤቱ ያደርገዋል፣ ለብቻው ያደርገዋል። እና በወር አንድ ጊዜ ይሄን እናደርጋለን። በጣም ጥሩ ባህል ነው። ሌላው ቅድም እንዳልከው ዘላቂ እንዲሆን ማድረግ ያለብን ነገር ይሄ ኢቨንት ተኮር እንዳይሆን ብዬ ማስበው ከነባር ቸርቾች የምንማረው ኢቨን ከኦርቶዶክስም ከካቶሊክም እኛ የምናደርጋቸው ነገሮች አንዳንዶቹን እግዚአብሔር ሲናገረን እኔ በግሌ የሁሉም ቤተክርስቲያን ነገር አጠናለሁ። በዓለም አቀፍ ደረጃ ይሄ ነገር ነበረ ወይ አለ ወይ? ከሌለ ዝም ብዬ ማመጣው ከሆነ ሊቀጥልም አይችልም። ቀዳሚ ወይፈር ቀዳጃነቱ ነው፣ ከባድ ነው እሱ። ግን የነበረ ከሆነ እና አሁን እግዚአብሔር በተናገረህ ነገር ሪፎርም ልታደርገው ትችላለህ፣ ወይም መታደስ ሊሆን ይችላል። እና አሁን ለምሳሌ ወጃ ካቶሊክ ቤተክርስቲያን ልጆቼ ሴንት ጆሴፍ ነው የተማሩት። የአመት አሁን የሆነ አመት ላይ የምህረት አመት ነበረ፣ አሁኑን አላቅም።
እና ትምርት ቤቱ በየአመቱ ያውጃል ይሄ ምራታዊ አዋጅ አዎ ትምርት ቤቱ ያውጃል እና አንድ ትምርት ቤት እንደዚህ አይነት ነገር ካለው እንደ ማህበረ መመን እኛ ደሞ ትኩረት እናደርግበት ቢኖርን ተገቢ ሆነ በጣም ተገቢ ሆነ እና ይሄ አሁን በየወሩ እናደርጋቸው ፕሮግራሞች የታወቁ ናቸው አራት ሞሮች አንድ በእሁድ አምስት ከሆነ ሌላ ነገር እናደርጋለን በጣም ጥሩ ነው ህዝቡ predictable የሆነ መጣባበቅ ይሄ ሁዳሁን ቸርቼ እንደዚህ አይነት ይጠብቀኛል ብሎ ይመጣል በዛው ውስጥ ሆኖ እንዲመጣ ይመጣል ይፈጽማል ምን እንደሚሆን ሳያቅ አይመጣም ለርሱ ምን ገዛ በርሱ ባደረገ በእግዚአብሔር ፊት ለእግዚአብሔር ምስጋና አቅርቡ ስሙንም ጥሩ ለሕዝብ ያደረገውን ሁሉ ንገሩ ዘምሩለት ውዳሴም አቅርቡለት ድንቅ ሥራውን ሁሉ ንገሩ በቅዱስ ስሙ ተጓደዱ እግዚአብሔርን የሚፈልግ ልባችሁ ሐሴት ያድርግ ወደ እግዚአብሔርና ወደ ኃይሉ ተመልከቱ ዘወትር ፊቱን ፈልጉ ያደረጋቸውን ድንቅ ሥራዎቹን ታምራቱንና የሰጠውን ፍርድ አስተውሱ ምድር ሁሉ ለእግዚአብሔር ዘምሩ ማዳኑንም እለት እለት አውጁ ሰሞኑ ለምሳሌ 2016 ከመጠናቀቁ በፊት እናንተ ጋር የነበረ ነገር ነበር ደስ የሚል ለምሳሌ የቅዳሴ ስርዓት ነበር በጣም ነው ድርኩት ማለት መነጋገሪያም ነበር በዚህ በኩል ተሰርቀናል የሚል ጥያቄም የሚያነሳ አለ በዚህ በኩል ደግሞ የሆነ ይወደደውም አለ ትንሽ ጥያቄም የሚያነሳው አለ እኔ ጥያቄ ምናልባት ስንጀምር ያው መነሻህን ስለነገርከን ያ ፍላጎት ሊሆን ይችላል ይሆን ሚል አለኝ ያደግበት የኦርቶዶክስ ቤተክርስቲያን ስለሆነ ያ ፍላጎት ጭሮ ይሆን ያንን ነገር እንድታረግ ያረከው ሚል ነገር አለኝ ግን ምን ያህል ከባድ ነው ራሱ በቅዳሴ እንዲህ በስርዓት ባለው መልኩ በእግዚአብሔር ፊት መሆን መቻል እሱን አንሳለኝ እስቲ ምንድነው ይሄ ማዕከላዊ ወይም ሚዛናዊ መሆን ጥሩ ነው ብያስባለሁ ከመጣሁባቸው ብዙ ጉዞዎችና እግዚአብሔር ሆን ብሎ ነው በነዛ ውስጥ ያሳለፈኝ ብያስባለሁ ምንድነው አንደኛው ለምሳሌ ኦርቶዶክስ ቤተክርስቲያን በጣም ጠንካራ ሆና ያለችው ከኛም ስንወስድ ነቃለ ህይወት መሰረት መካነ ኢየሱስ የጠንካሪያቸው አንዱ በጎ ነገር ኢቭን በተለይ ካቶሊክና ወይም ሌላው ሃይማኖት በአጠቃላይ ትራዲሽን የሚባል ነው እኛ ትራዲሽን ገናነን ትራዲሽን ላይ አልደረስንም ወግ ነበለው ወይ ትራዲሽን ማለት መንፈሳዊውን እሴት የህዝቡ ባህል ማድረግ በጠበቀው ያን ሳይለቅ አዎ ያ ሲሆን ትውልድ ተሸጋጋሪ እናረጋዋለን ካለዛ ግን የሆነ ሰፈር ነበርን አሁን የክርስቶስ ተልእኮ ቤተክርስቲያን ከዚህ ቤት ለቀን ብንሄድ ያበቃል ማለት ነው የሆነ አገልጋይ ተስፋው የሚባል አገልጋይ ተነሳ አገለገለ እሱ በሆነ ወይ መንፈሳዊ ነገሩ ወይም ደግሞ የሰጋዩት ያቆም ያ እንቅስቃሴ ያቆማል ምን አላደረግነውም የህብረተሰቡ አካል አላደረግነውም ትራዲሽናል ሆነ እሴቶቹ ዋና ዋና እሴቶቹ እግዚአብሔር መፍራቱ ለእግዚአብሔር መገዛቱ እና የነዛ ቸርቾች አሁን እንኳንን ጥፍጣፊው ኖሮ እግዚአብሔር ይመስገናል አሁን ስታይ አገራችን ላይ እንዴት አደርክ ሲባል እግዚአብሔር ይመስገናል መስረቅ ነውር የሆነበት አካባቢ አለ መዋሸት ነውር የሆነበት አካባቢ አለ ወደ ሰሜን ስትሄድ ውሸት ነውር ነው በጣም መስረቅ ነውር ነው በጣም ማለት የዝቅተኛው የሰውነት ክፍል እንደሆንክ እንዲሰማ አድርገውታል እና ያን ያደረጉት በትራዲሽን ነው እና እኛ ጋር
መንፈሳዊ ግለቱ አለ ትራዲሽኑ ግን የለም አብዛኛው ማለት ነውና እኔ ብቻዬን ወይም የተወሰኑ ቸርቾች ማምጣት አንችልም በጋራ ግን ይሄን ነገር አሁን ለምሳሌ ቀደም ዳልኩን ቄሳ ያለው ቤተክርስቲያን ሄጄ ነበር ኦርቶዶክስ ያለው ተከራከረን ምናምን ምንድን ነው በቃ እንግዳ ሆነብኝ ቸርች ውስጥ ነው የተከራከርነው መካኒስ ቸርች ውስጥ እና ያው የሃይማኖት ቤት አይነት ከሌላው ቤት ለየት ይላል ዝም ብሎ ሸራም አይደለም አዲስ እንደዚህ አይነት ቤት ነው እንደዚህ ያለ ወንበሩ ደሞ ፒው ነገር ነው እና የሆነ ጥያቄ ፈጥሮብኛል እና ሌላ ቀን ቅዳሴ አቋርጬ ሄድኩኝ አጣራው ፕሮግራማቸውን ጧት ነው የሚጀምረው ቅዳሴ ሳልጨርስ ሄድኩኝ እንዴት ናቸው ብዬ ሄድኩና ያን ቀን ከወደድኩት ነገር ምንድነው አንዱ በውዳሴ አምላክ መጽሐፍ ነበር የተመለከው መጀመሪያ መጽሐፍ ይዘህ ማለት ነውና መዝሙሮቹ ልቤን ነኩት አዘማመሩ ልቤን ነካው የተወሰነ ቅዳሴ የሚመስል ፍርአት ነበረው እና አይ ቲንክ ያ እንደ ሲድ ውስጥ ቀረ በቃ ከዛ ወደ ሙሉ ወንጌል ሲሄድ የለም እኛ ጋር ነው ደስ ይላል ደሞ ሌላ ከለር ነው ሌላ ነው ግን ቢቀላቀልስ አይቻልም ለምን ነው ጠባብ ምን ሆነው ማለት አሁን እንግዲህ ከመርካቶ መጣ ከፒያሳ መጣ ከቤተሰብ መጣ መጣ የእግዚአብሔር ቤት ውስጥ ትንሽ ብትረጋጋ ማለት ተሎ ወደ ዝላይ ባንሄድ ወደ መንፈስ ውስጥ መሆን ቢቻል እንደው ብንችል የቸርች ግቢዎቻችን ሁሉ ሰፊ ቢሆኑና ሰው መጥቶ የሆነ በቃ ዛፍ ስርም ተቀምጦ ምን ብሎ የሆነኮ የሆነ መስከን ይጠይቃል መንፈሳዊነት ዝም ብሎ የሚመጣ ነገር አይመስለኝም ወደ ውስጥ ማሰብ ይጠይቃል ስዘምርም የሆነ ስትጸልይ ማሰብ ይጠይቃል ከላይ ከሆነ እንደመጣህ ወደ ዝላዩ እንደመጣህ ወደ ሆነ ከሆነ በጣም ከባድ ነው የሚሆነውና ሰው ከንግድ ነው የሚመጣው ከመስሪያ ቤት ነው የሚመጣው ሳምንቱን የሆነ ነገር ሆኖ ነው የሚመጣውና ስብሐት ለአምላክ ቢኖር ቸርቻችን ውስጥ ማለት ቢያንስ በኋላ እንዝላለን እኔ ሴሌብሬሽን ደስ ይለኛል እኔ ሰው ለም በጭንቅላቱ ቆሞ ያመልክ ማለት በጣም እኔ እንደዛ አይነት ሰው አይደለሁ ግን ሲያደርጉ ሳይ ይጆሉ አጥፋቸዋል አንዱ የነጻነት ማለት መንፈስ ነፍስ ጋር ነጻ የመሆኑ ምልክት ነው በእግዚአብሔር ፊት ሰው ነጻ ካልሆነ ሌላ ቦታ ላይ ነው ሊሆን የሚችለው ነገር ግን ደግሞ መጀመሪያ ከተላየ ሲመጣ የእግዚአብሔር ቤት እንደ ዋርካ ማረፊያ የሆነ ዋርካ ሂደው እንስሳቶች ከጥላው ስር ይጠለላሉና ሰው መጥቶ ሰክኖ ጥቂት ጊዜ በድሎም ከሆነ ያን ያስተውላል እግዚአብሔር መልካም አድርጎለት ከሆነ ያን ያስተውላልና ስብሐት ለአምላክን እኛ ቸርች ብዙ ጊዜ ሞክረናል ግን ማሸነፍ አቃተን ማለት ሰው ፍላጎት የለውም ያን የሚመራልህም ሰው የለም ለምን አስፈላጊነቱን የተገነዘቡት አይመስለኝም ለኔ ግን በጣም አስፈላጊ ነው ብዬ ነው ማስበው እንደገና ደግሞ ቸርቾቻችን ብዙ አይነት ሰዎችን ማቀፍ መች ቸርች ማለት አንድ ማህበር አይደለም የሆነ የወጣቶች ማህበር የሽማግሌዎች ማህበር ወይ የሆነ አስተሳሰብ ማህበር አይደለም ቸርች ኮሚኒቲ ነው ማለት ትልቁ ትንሹ የተማረው ደሃው ሀብታሙ ሁሉ በመተሰበሰቡበት ጊዜ የተባለው ድሆች ሀብታሞች መሰብሰብ አለባቸው የሆነ አንድ አስተሳሰብን የሚወዱ ብቻ የሚሰበሰቡበት የሆነ ስታይልን በቃ ፈልገው የሚሄዱ ብቻ ሳይሆን ለሁሉ ስፍራ ያለው መሆን አለበት ክፍት መሆን አለበት ሰው አንዳንዱ ሰው እኛ ጉባኤ መገኘት ሊያስጠላው ይችላል ዝላያችን መድረክ ላይ የምናረገው ንግግራችን እኔም ብሆን በየሳስብ አንዳንድ ቦታዎች መገኘት ላልፈልግ ይችላል ስለዚህ ቤተክርስቲያን ግን ሰው ሁሉ መገኘት የለበትም ወይ መገኘት አለበት እና ለሁሉ ሩም ያለው ቢሆን የኛ አይደለም ገና እንዳልኩ አቀን የተሰበሰበ ነው የመጣ ነው አቀን የለንም ገና እንመጣ በሁሉ ባስተዳደሩም በምንም ምንድነው ዘመን ተሻጋሪ መሆን አለበት ቤተክርስቲያን ያንድ ሰው አይደለችም የፓስተር ተስፋውን አይደለችም ፓስተር ተስፋውን አንድ የአካሉ ብልት ነው የሆነ አንድ አካሉ ብልት ነው ሌሎች አሉ አይደለ እንዳለና ያ መሆን አለበትና ቅዳሴውም ራሱ የመጣ ነው ምንድነው አመታዊ ምስጋና በዓል አለን የወር አለን በአመቱ ደግሞ እግዚአብሔር በአመት ስላደረገው ነገር እናመሰግናለንና እኔ እንዳልከው ተጽኖ አላሳደረብኝ ማለት አልችልም ይወርስ የቀደመው ነገር ያ የቀደመው ነገር ምን አፍቀው ነገር ነው እውነት ለመናገር ሁሌ ሚስ ማደርገው ነገር ነው እዚህ ያለው ወደዋለሁ በጣም ግን ደግሞ ያኛው ደግሞ ዝም ብሎ የሚመጣ አይደለም ማለት የተጨመረበት የተደመረበት ብዙ ነገር ይኖራል እንጂ የአባቶችን አሁን የቀደምት አባቶችን ታሪክ በመቶ 200 300 አመት የነበረውን ዶክትሪንም ልምምድም ስናነብ ኦርቶዶክስን እዛ ውስጥ እናገኛታለን እና እኛስ የሚለው ጥያቄ ይፈጠርብናልና
ወደ አመታዊ አንዱ አሁን ብቻ አይደለም ቅዳሴ ብሎ ስለአወጡት ነው ካሁን በፊት በ2015 ላይ ወደ 16 ነው ላይ አድርገናል እንደዚሁ ያዳህ ነው የሚለው ያኔ ያን አደረገንና ምንድነው እኔ የኦርቶዶክስ እንግዲህ አዳም አድማጮቼን በጣም ይቅርታ ጠይቃለሁ አምሩ ጠባ መሆን አልፈልግም ይቅርታ በሰፊ ማሰብ ይቻላል እኔ ኦርቶዶክስ ውስጥ ያለው ወደዚህ ወደ ጌታ እየመጣሁ ያለ ልቤን የሚነኩኝ ቅዳሴዎች ነበሩ ለምሳሌ ቅዳሴ እግዚ ቅዳሴ አትናቴዎስ የሚባሉ ማስተዋሳቸው ብዙ አመት ስለሆነ ትንሽ ልዘነጋ እችላለሁ እና እነዚህ ሌሎችም አሉ የባስሊዮስ እና መርቆር መካሪዮስ የነዚህ ቅዳሴዎች በቃ እኔ ቢያነበው ሰው ደስ ይለኛል በአማርኛ ካገኘው ማለት ነው እና እኛ ምን ያህል በጣም በጣም ያጣነው ነገር እንዳለ ማለት ነው እና እነዚያን ቅዳሴዎች ሳስቀድስ ከልቤ ነው ማስቀድሰው ከእውነቴ ነው ማስቀድሰው የክርስቶስን ታላቅነት ጌትነት ከአብ ይጀምራል ከዛ ወደ ወልድ ይመጣል ከዛ ወደ መንፈስ ቅዱስ ይመጣል እና ያገናቸዋል በጣም ነው የሚያገናቸው በቃ እግዚአብሔርን ስም ይቀደስ አይደል የመጀመሪያው ጸሎት ያለ በጣም ነው የሚያገነው የክርስቶስን ስራ ያገናል የእግዚአብሔርን ፈጣሪነት ያገናል የመንፈስ ቅዱስን እስትንፋሳዊ አምላክነት ከኛ ጋር ያለውን ህብረት ያገናል ከዛ ወደ ምልጃው ይመጣል ወደ ምልጃው ሲመጣ ከነገስታቱ ድሮ ስማቸው ተጠርቶ ነገስታቱ ይማለዳል ፖለቲካል ላይኑን ከዛ ወደ ተከትሎ ከዛ ወደ መንፈሳዊ ዘርፍ ይመጣል ከጳጳሳቱ ይጀምራል ማከሊ ከፓትሪያርኩ የፓትሪያርኩ ስም ተጠቅሶ እየወረደ እየወረደ እስከ ምን ይመጣል እስከ ንዑስ ክርስቲያኖች ማለት ገና ወደ አዲስ ክርስቲያኖች ገና ያልተጠመቁ ድረስ እነሱን ሁሉ ድረስ ምልጃ ይደረጋል ከዛ ስለ ወንድሞች ስለ ካህናቶች ስለ ዲያቆናት አማረኛ አንነበረም ያኔና አሁን አላቀም ግን በትክክል አማረኛውን ካየው ገና ሲጀምር ቅዳሴው ቦታውን ላምልኮ ከመቀደስ እቃዎችን ላምልኮ ከመቀደስ ከመለየት ይጀምራል ሳህኑን ሁሉን ነገር ከመባረክ ሌላ በጣም የሚገርምህ ነገር ለምሳሌ ዋናው ቄስ ማለት ነው ዋናው ቄስ ወደ ቅዳሴ ከመሄድ በፊት እዛ ጳጳስ ካለ መጀመሪያ ሄዶ ብራኬ ይቀበላል ለአገልግሎት ከመቆሙ በፊት ማለት ነው ይሄ ሁሉ ቅዳሴ ስርዓተ ቅዳሴ መጻፍ ላይ አለ ይሄ አሁን የጌታ ራት የሚሰጠበት እዝ ቅባ ቅዱስ የሚደረግበት የጌታ ራት የሚዘጋጅበት ዕቃ የሚያዘጋጀው ሰው ሁሉ ተባርኮ ነው መጀመሪያውኑ በአብ በወልድ በመንፈስ ቅዱስ ስም ለእግዚአብሔር አገልግሎት ተለይቶ ነው መባ ሲሰጥ የሚጸለየውን ጸሎት ብታየው በጣም ይገርማል እና እኛ ምንድነው ልጁን ከእንግዲህ ልጁ ጋር መጣል የሚባል አይነት ነው እንግዲህ ልጅ ተጥላለህ ልጅ ግን አትጥልም እኛ ምንድነው ያደረገ ብዬ ማስበው እኛ ልጁን ከእንግዲህ ልጁ ጋር ነው አብረን የጣል ነው ብዬ ነው ማስበው ዋናውን ነገር ሳናቅ ስለዚህ ትራዲሽን የለንም በቃ የመሰለነው ሁድ ንገናኛለን የመሰለነን ነው ምናረጋው ስትበረታ ብርቱ ነገር ይኖርሃል ይሄ ትራዲሽን ጥቅሙ ምንድነው ኮንሲስተንሲ ይኖርናል አገልጋዩ በረታም አልበረታም የምትጻፈለት ስርዓቱ ስለሚሄድ የሚቀጥል ነገር ይኖርዋል አሁን ግን ነገሮች አንድ ግለሰብ ላይ ዲፔንድ ያደረጉ ናቸው ስለዚህ ነገ ሁድ ሊማለድ ይችላል በጣም ምልጃ የተሰማው ሰው ካለ ለሀገራችን እንማልድ ምናምን ሊል ይችላል የተሰማው ከሌለ አመት ሙሉ ላይ ይማለድ ይችላል አመት ሙሉ ጾም ላይ ኖር ይችላል በቃ አይኖርም አመቱ ጾም አይኖርም በቃ ያልፋል ግን ቤተክርስቲያን ትራዲሽን ካላት ግን አንተ ተሰማህም አልተሰማህም ሌሎች ደግሞ የሚማልዱ ይኖራሉ ስለዚህ ምልጃ ስርዓቱ ይቀጥላል ማለት ነውና የኔ ናፍቆት እንዲያውም በተሰበሰበን ቁጥር ቅዳሴ ቢኖር ይሄ ከባዳውን ለምሳሌ እኔ ሩዋንዳ ሄጄ በጣም ደስ የሚል ፔንቴኮስቴ ቤተክርስቲያኑስ ነው የነበርኩት ለአገልግሎትና ራሱን የቻለ ካታክዚም አላቸው ያምልኮ ስርዓት አላቸው ከዛ አይወጡ ግን እንዳልከው ደስታው አለ ብደቱ አለ ሙዚቃው ሁሉም አለ ግን ከአንድ የሆነ ስርዓት ወደ ሌላ ከሌላ ወደ ሂዶ ቃል እግዚአብሔርም ተሰብኮ ከዛ የሚጠናቀቅበት ራሱን የተጻፈ ነገር አለና በእንደዚህ አይነት መሰረት ውስጥ መጓዝ አይ ቲንክ እንዳልከው ትራዲሽን መፍጠር ከፈጠርን ሰዎች ያን እንዲከተሉ የሚያስችል ይመስኛል አሁን ማህበራዊ ሚዲያም አካባቢ ትንሽ ጠጋ ስትል ለኛ የሚጻፈው አስተያየት ወይም ኮሜንት
ድሮ ድሮ አሁን እንግዲህ በቅንፍስት ነው በትህትና መናገረው የተጻፈ ነው ግን ዘፈን መሰለ ነበር አሁን ናይት ክለብ መሰለ ወደሚል ያደገ ይመስላል ያለው ነገር ማለት ነውና ይሄ ይጠብቀናል ብለ ትላለ ለመንፈስ ቅዱስ ስፖንታኒስ የሆነ ድንገታዊ የሆነ እንቅስቃሴ አለ ለሱ የሚመቹ ፕሮግራሞችን ማድረግ እንችላለን በያስባለሁ የተለዩ አሁን እሁድ ለምሳሌ አመልኮ ግን ለሁሉም ይሆን ማረግ እንችል ከህፃናት እስከ አዋቂዎች እስከ አሮጊቶች እስከ አያቶቻችን መተው የሚያመልኩበት ቢሆን በቃ ሳይጨነቁ ማለት ነው እንደዛ ቢሆን እና ያን ትራዲሽን ደግሞ መንፈስ ቅዱስንም ሳናጣ ያምልኮ መልክ ብቻ ያለን ኃይሉን የካድን ሳንሆን መንፈስ ቅዱስ ደግሞ ላይክ አርብ ምንላቸው ሮብ ምንላቸው ወይ ለየቸርቻችን ቅዳሜ ሊሆን ይችላል ለዛ ሩም ቢኖረን ለመንፈሳዊ ስጦታዎች መገልገያነት ቢኖር አምልኮም ደግሞ ይሄ ቅዳሴው ካለ እዚህ ጋር ደግሞ ዘመናዊ ነገር ቢኖር ዘመናዊ ነገር በፈሪሃ እግዚአብሔር የታጠረ ከሆነ ነጻነቱ እግዚአብሔርን ከማወቅ ለክ ጳውሎስ እንዳለው አንተማ በህሊና ንጹህ ነህ እንዳለው እግዚአብሔርን ከማወቅ የመጣ ነጻነት ከሆነ ሰየው የሚያሰይ ነው ምንም ችግር የለውም እሱ ከሆነ እግዚአብሔርን ካለማወቅ እና ዝም ብሎ ከስጋዊነት የመነጨ ከሆነ ለስጋ ድል እየሰጠን ከሆነ ነገ ልጆቻችን ወዴት ነው የሚሄዱት ማለት ያሳስባል በጣም ስለዚህ ቃሉ የመጀመሪያ ስፍራ አለው ወይ ስልጣን አለው ወይ ምናረገው ነገር ይገዛዋል ወይ የተቆጣጠረው ነገር ነው የሚለው አስፈልጊ ነው በያስባለሁ እንደው በዚህው አጋጣሚ ያው እንዳልከው ብዙ ኮሜንት ስለያየሁኝ ስለቀዳሴው አንዳንድም የኛን ወሰዳችሁ እንደዚህ ያሉ ስላሉ እንደው በጣም በይቅርታ ማለት ነው ብዙ አስበንበታል ዜማውን በተመለከተ የኛን እንትን ለምሳሌ አሁን ያዳህም ብለን ያሁን አመት ስናከብር ያደረግነው በትክክል ለምሳሌ የኮፕቲክ ኦርቶዶክስን ለማየት ሞክረናል የግሪክ ኦርቶዶክስን ለማየት ሞክረናል ልክ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ያለችውን የራሻን ቤተክርስቲያን ቅዳሴዎች ማየት ሞክረናል የኛን የፕሮቴስታንቱን ለማየት ስንሞክል ወጥ የሆነ ነገር ማየት ማግኘት አልቻልንም ዜማ የራሳችን ለማድረግ አሰብን ግን ሰው ጋር ተሎ ሊገባ አይችልም አዲስ ቢሆን ማለት በጣም ከባድ ነው በጣም ወደፊት እንግዲህ አይ ዶንት ኖ ግን ሞክረናል ማለት እንደዚህ አይነት ስሜት እንዳይፈጠር የኛን ወሰዱብን የሚለው ነገር እንዳይመጣ ልብስ አቆምን የመጀመሪያው ላይ ልብስ ለብሰን ነበር ቀሚስ ለብሰን ነበር ዘንድሮ ሙሉ ልብስ እንደዚህ አድርገን ነው ያደረግነው እና እሱን ያይሁድ ነው ያይሁድ ነው እሱ ኖርማሊ ምንም አይደለም በቃ የኛ ሚል አይኖርም ብለን ነው ያደረግነው ኮርሳኛም ማለት ሁሉም ሰው አትወስደው ብለን ነው ያደረግነው እኛ እንደዚህ ባለ ልብስ ማድረግ ፈልገን አንነበረም ያደረግነው ግን እንዲህ አይነት ጥያቄዎች ችግር የለውም በጎን ነገር ከኦርቶዶክስ ተመረን ብናረጋው ነው ኦርቶዶክስ ወገኖቻችን ደስተኛ መሆን አለባቸው ብዬ ነው ማስበው እንደተወሰደባቸው እንዳይሰማቸው አገራችን ናት ኢትዮጵያና ያገራችን አንዱ ሀብት ነው የሌላውን አገር አመተን ያረግን አይደለም አብዛኛው ዝማሪያችን ምናችን የሌላ አገር ነውና የራሳችን ቢሆን እነሱም ደግሞ የራሳቸውን በደንብ አድምቀው ቢይዙት አጉልተው ቢይዙት ስፍራ ሰጥተው ህዝቡ ሁሉ እንዲሆነው ቢያደርጉት እኮ በቃ ምንም የግድ ወደኛ መምጣትም ሰው ያለበት አይመስለኝም እንደዛ ከተደረገ እኔ ግድ የለኝም ወደኛ ለምንድነው መምጣት ያለበት ማለት ሰው ግዛ እግዚአብሔር ካወቀ የግድ ወደኛ የመሳብ ነገር በጣም ይቅርታ እንዲያረጉልን ፈልጋለሁኛ ለመሳብ አይደለም ማለት ይሄን በማድረግ ኦርቶዶክስ የሆኑትን ሰዎች ወደኛ እንዲመጡ የማረክ ሳይሆን ጥሩ ስለሆነ ነው ስለወደድነው ደሞ ለአምላካችን ስለአምላካችን እናደርገው አሁን ቅዳሴውን ቅድም ስናገር እውነት ምልጃውን በታየው በቃ ይገርማል እንዲህ ማልደዳል ነው የምትለውና እኛን ማልደዳለን ወይ እንደዚህ አክቹአሊ ቁቃል በቃል እኮ እንማልደዳለን ማቅዳሴ ላይ ይባላል ሰምተው ከሆነና እኛ የለንም ይሄና ፕሮቴስታንት ወገኖቼ ይቅርታ በዚህ አጋጣሚ የለንም ስል ያው ቅር እንዳይሰኙ ማለት ያ ግን በስራታዊ መልክ ብታመጡት ተገቢ ይሆናል ማለት ይመስለኛል ፈረንጆች ምንድነው በእንግሊዘኛ የሆነ አባባል አለ ምንድነው የመጨረሻ ግን የመጨረሻ ያልሆነ የሚል ሐሳብ የሚያነሱበት ወደ መጨረሻ አካባቢ ስንግ ስለሆነን ያለ ነው ግን ደግሞ የመጨረሻ ያልሆነ ሐሳብ አነሳላለሁ በተለይ ከነብይ ብሩክ ጋር የተያዙ ያሉ ጉዳዮችን ብንጫወታቸው ደስ ይለኛል
የመጀመሪያው ነገር ምናልባት ካንተ እድገት ጋር ይሆን ሚል ጥያቄም አለኝ። ምለ እሱን እንዲበዚ መልክ ለመምራት የሄድክበት በቤተክርስቲያን ታሪክ ውስጥም አሁን የኛም ጓደኞች ቅርብ እንመለከት ያገልጋይ ልጆች ሁለት ወይ ሶስት አይነት መልክ አላቸው። አንደኞቹ ጽንፍ ይወጣ በቃ ጌታን እስከማይፈልጉ የሚደርሱበት በተለይ አንዳንድ የፍልስፍና መሰረት የሆኑ ወጣቶች ያን የነበሩ ትልቅ ሰዎችን አሁን ብናይ አባቶቻችን የቤተክርስቲያን አገልጋይ የነበሩ መጋቢዎች የነበሩ እንደነበሩ የሚታይበት የፖለቲካ ኮሚኒስት የተለያዩ አስተሳሰቦች ፈጣሪዎች እንኳን የአገልጋይ ልጆች የሚባል አይነት እኛም አካባቢ አሁን የአገልጋይ ልጅ ተብሎ አንዳንድ ጊዜ ስታይ በጣም ጽንፍ ይወጣ ጌታን የማይወድ አይነት ወይም ደግሞ ሁለተኞቹ ደግሞ ጌታን ይፈልጋሉ ግን አገልግሎት ግን ፍቅር የሌላቸው ምክንያቱም ሜቢ ወላጆቻቸው ከኖሩበት ለምሳሌ ያንተ እኮ ቅድም የተጫወት ነው ወለደ እንደዛ ማለት ነው እና አገልግሎትን ማይፈልጉ አይነት ሆነው ያድጋሉ። ሌሎች ግን አሁን እንደዚህ ደግሞ አገልግሎትን ፈልገው እንደዚህ የሚሄዱ አሉና እነዚህኛዎቹ ቁጥራቸው ብዙ አይመስለኝም። የአባታቸውን ፉትስቴፕ ተከትለው አገልጋይ ሆኖ ለመውጣት የሚሄዱት ማለት ነውና ነቢይ ብሩክ በዚህ ውስጥ እንዲወጣና እንዲያገልግል እንዲሆን አሁን ስታየው ትንሽ አመት በፊት ስናየው ታዳጊ ልጅ እንደሆነ ነበር ፊልም እናረገው። አሁን ሰሞኑን ስናየው በቃ ትልቅ አገልጋይ ነው በጣም ራሱን የቻለ እግዚአብሔር ይባርክና ያንተ ፍላጎት ነው ወይስ የሱ ፍላጎት ነው በዚህ ውስጥ እንዲሆኑ እንዲወጣ ያደረገው? አቅድም ካልከው ልጀምርና አገልጋይ ነኝ ምን አጋጥሞኛል ልጄ እንደኔ እንዲሆን አልፈልግም አገልጋይ እንዲሆን የማይፈልግ አገልጋይ ብዙ አለ። ለምን እሱ ያጋጠመው ልጁ እንዲያጋጥመው ህመሙን እንዲያመው አገልግሎት ህመም ነው በጣም አንድ ወዳጄ በጣም ጓደኛዬ ምን ይላሉ አለኝ ፓስተር ለመሆን ስትፈርም ስኳር ግፊት እናምን በሽታዎችን አብረህ ነው ማለት የጭንቀት ማት ነው ያው ብዙ ጊዜ መመኑ አይረዳም ይሆናል እንጂ አገልጋይነት ሶ ይሄ አገልጋይ ሆነ ሰው ልጁ በዛ መስመር እንዲሄድ ብዙ ፍላጎት ላይ ኖሮ ይችላል አልፈርድም። ብሩክን በተመለከተ እግዚአብሔር እጅ አለበት እግዚአብሔር እጅ አለበት በዋነኛነት ማለት ነው። ሁለተኛው ደግሞ የኔ በቃ ለእግዚአብሔር ሺ ማለት ነገር ነው። ከዛ በኋላ ኦኬ እግዚአብሔር እጅ ከሆነ መጠንቀቅ አለብኝ እኔ ብቻ ሳይሆን ያው ባለቤቴም እንደዛው በጣም ጠንካራ ነች በጣም እግዚአብሔርን በጣም ተወዳለች። አሁን ማወራው ሁሉ አቋም ኦልሞስት የሷም አቋም ነው በሁሉም ነገርና ጥሩ እናት ነች ያጋጠመችው ብዬ ነው ማሰው። ምንድነው ገና ህፃን ልጅ ያለ እናስተውላቸው ነገሮች ነበሩ በጣም ህፃን ሆኖ አፉን መክፈት በጀመረ ጊዜ ያየውን ህልም አውርቶናል እየተኮላተፈ ማለት ነው። እና እኛ የወሰድ ነው ያው ለኛ ግልጽ ነው እሱ ግልጽ ባያቀውም የሆነ ነጭ ለበሰ ሰው እየመጥቶ ዘይት አፈሰሰብኝ ምናምን አለ እና በጣም ገረመን በልጅነት እና ሁል ጊዜ እጅ ጭኖ በህፃን ሆኖ ይጸልያ ህፃን ሆኖ እንደዚህ ታቅፉ እየሄደ ወደ አንዳንድ ፕሮግራሞች ትንቢትም ተናግሮ ያውቃል እንደዛ ሆኖ ልናገር ብሎ አይደለም ግን እንደዛ ያደርጋል። እና ብዙ ራእይ ህልም ያል በህፃንነቱ የተወሰነ እድሜው ከፍ ባለ ጊዜ ሲኦልን እስ መንግስተ ሰማያትን እንዲጎበኛ አድርጎታል እና በዛ የህይወት ጥሪው ወንጌል እንደሆነ ሲኦልን በሚያስጎበኘው ጊዜ አራት ነው ሶስት አይነት መደቦችን አሳየው። አንዳንዶቹ ወንጌልን ያልሰሙ አንዳንዶቹ ሰምተው ሪጀክት ያደረጉ አንዳንዶቹ እንደዚህ እንደዚህ የተለያየ አይነት የማህበረሰብ አይነት አሳየው እና በጣም አዘነ። ሲመጣ ያን እያለቀሰ ነው ለኛ የነገረን እና የተንቀጠቀጠ ሰውነቱ ማለት ነው ያኔ ልጅ ነው በጣም ህፃን ነው እናንተ ለነዚህ ወንጌል እንድትሰብክ ጠርቻለሁ አለው ማለት ነው። እና ይሄን ሁሉ እየሰማን ነው ያሳደግ ነው እያየን ያሳደግ ነው 12 አመቱ ላይ እና ሲሪየስ ነው መንፈሳዊ ነገር ላይ በአጠቃላይ ከህፃነቱ ጀምሮ ሲሪየስ ነው። እኔ ሳስተምር ገብቶ እንደ ትልቆቹ ይማራል ትልቁን ክፍል ማለት ነው እኛ ለአመት ምናስተምረውን ትምህርት እሱ አብሮ ተምሮ ጨርሷል በህፃነቱ ማለት ነው። እና አጠቃላይ ነገሩ እንደዛ ነው አንዱን ትምህርት ተምሮ ሲጨርስ ለሁሉ መጨረሻ ላይ ለመንፈስ ቅዱስ ጸልያለሁ ስጸልይ ያኔ የእግዚአብሔር መንፈስ በጣም በኃይል ወርዶበት ያየውን ይነግረን ነበር። በኋላ 12 አመት ላይ ወደ 13 አመት ሊሻገር ሲል
መጨረሻ ላይ ልጆቹን አመጣቸው ወጣቶችን እየጸለይኩ ያለና ስጸልይ ወጣቶች መንፈስ ቅዱስ ተሞሉ። አንዱ እሱ ነበር መንፈስ ቅዱስ የተሞላው። እና መንፈስ ቅዱስን ሲሞላ ማየት ጀምሯል። በዛ ሰዓት ወደ ቤት ሲሄድ ነገረኝ ያያቸውን ነገሮች። ኔክስት ዊክ ስንመጣ ቤት እንጸልያለን። ሁሌ ማክቹዋሊ እንደ ልማድ እንጸልያለን። ስንጸልይ ልዩ ልዩ ልምምዶች መጡ ማለት ነው። ኔክስት ዊክ ስንመተን ፕሮግራም አገልግዬ ለህዝቡ ጸልዬ ጨርሼ ስወጣ ጉባኤ ላይ የነበረው መንፈሳዊ እንቅስቃሴ ከሰዎች ጋር ያየውን መድረክ ላይ ያየውን ሁሉ ነገረኝ። ያን ሲነግረኝ ኦኬ ኔክስት ዊክ እንደዚህ ካየህ እስኪ ነገረኝ፣ በዛው ሰዓት ለሰው ስጸልይ ማለት ነው እስኪ ነገረኝ አልኩት። እና እየዞርኩ ስጸልይ አንዲት ሴት ጋር ጽንሷ ላይ ችግር አየሁ፣ ህይወቷ ላይ ችግር አየሁ። እና እኔ ኖርማሊ ፕሮፌሳይ አላደርግም፣ እንደዛም ሳይ ዞር ባለ መልኩ ምናምን ነው የምጸልየው። እና ጸልዬላት ሄድኩኝ። እሱ መጣና እዛ ጋር ያለችው ልጅ አለኝ እና ሙሉ ችግሯን ነገረኝ ማለት ነው። እንዲህ በጣም ደነገጥኩ። እስኪና እንሄድና ነገራት አልኩትና ይዤው ሂጄ መናገር ሲጀምር ግን ጨመረ። እህትሽ እንደዚህ እንትናናት በእህትሽም እንደዚህ አይነት ችግር ነበረ። ህፃን ነው ያኔ እና 12 ወደ 13 አልፏል 13 ሆኗል። እንደዛ ሲል በቃ ነገሩን በልቤ ያስኩት ማለት ነው። ቤት ውስጥ ያለን ልምምድ ግን በጣም ኤክስትሪም እየሆነ መጣ። ከተማ ውስጥ ያሉ ነገሮችን በጸሎት ሰዓታችን ክርስቲያኖችን የክርስቲያን ድርጅቶችን ሁሉ ይጠቅሳል። እንዲህ አይነት ድርጅት ሰው ውስጥ እንደዚህ የሚሰሩ ሰራተኞች አሉ፣ በዚህ አይነት ፈተና ውስጥ ናቸው፣ እንጸልይላቸው። እንደዚህ አይነት ሰው አለ፣ ለዚህ ሰው እንጸልይለት። እንደዚህ አይነት አደጋ ሊደርስበት ያለ ሰው አለ፣ ለዚህ እና የምልጃ ሰዓታችን በመገለጥ ነገር ሆነ ማለት ነው። በጣም ያምል የከተማ ሰው አይደለም እሱ አይደለም፣ ልጅ ነው፣ ልጅ ነው፣ ልጅ ነው። እኛ እኔ ወጥቼ ዙሪያ ይቻለው ዝም ብለን እንዳለ የምንቀበል አይነት ሰዎች አይደለንም፣ እኔም እሷም። እና የሚናገረው ነገር ዝም ብሎ ሰው አየሁ ቢልህ፣ ሰማይ አየሁ ቢልህ ምን ማረጋገጫ አለ? ዝም ብለህ ነው የምትቀበለው። ምድር ላይ ግን እንትና የሚባል ሰው ካለ አሁን አብላንተ የሚባል ፈርኒቸር ምናምን ብሎ ተናገረ እና እዛ ውስጥ የምትሰራ እህት ምናምን ሲል አብላንተ የሚባል እኔ አላቅም ለካ ክርስቲያን እህት ፈርኒቸር ነው። እና ከዛ መዞር ጀመርኩኝ ፍለጋ ማለት ነው። አገኘሁት አዲስ አበባ ውስጥ ማለት ዜማ የሚባል ምን ፈርኒቸር አለ ደግሞ። ኦኬ ዞርኩኝ፣ አገኘሁት። ልክ እንደዚሁ የሚጠራቸው ነገሮች አሉ። ቸርች ላይ ስንሄድ ያው እንደዛው ያያል፣ ይነግረኛል። እና ያው መጸለይ ጀመርን፣ በጣም ብዙ መጸለይ ጀመርን። እና ከልጅነቱ ጀምሮ የመጣውን ነገር አየው። ደፈርን መጨረሻ ላይ በቃ ይህን ጸጋ ሰዎች እንዲጠቀምበት። ግን እንዴት ነው ፕሮቴክት የምናደርገው? እና ህዝብን በይፋ ያገለግላል መድረክ ላይ፣ ከዛ ውጭ የትም ቦታ አይጸልይም። በዛች ሰዓት በእኔ ክትትል ሰዓት ውስጥ ብቻ ነው። ቤት ውስጥ አይጸልይም፣ የትም ቦታ አይጸልይም፣ እዛ ይጸልያል። ወደዛ ያመጣን ምንድን ነው? ስለ አገር ሁሉ የሚናገራቸው አሁን ማለት ቪዲዮ የሌላቸው ወደ ሚዲያ ያላመጣ ናቸው። ኢትዮጵያን በተመለከተ የፖለቲካ ለውጡ ከመምጣቱ በፊት ለውጡን ጠቅላይ ሚኒስትሩ ሳይለቅ ጠቅላይ ሚኒስትሩ እንደሚለቅ አሁን ያለው ፓርቲ ሳይመጣ ኦልሞስት በቃ ኢትዮጵያ ውስጥ የሚሆነው ነገር ለውጥ የሚመጣውን ለውጥ ማን እንደሚይዘው ሁሉ ብዙ የቀረ ነገር የለም። የፖለቲካል እንቅስቃሴው አገሮችን በተመለከተ ብዙ አገሮችን አገር አቀፋዊ የሆኑ ማለት ሌሎች ኢንተርናሽናል የሆኑ ኤርትራን የተመለከተ፣ ኢንዶኔዥያ፣ ራሻ በጣም ብዙ ማለት ሚዲያ ያልወጡ በጣም ብዙ አሉ። በነገራችን ላይ በኦዲዮ ሪከርድ አደረግ ነበር እና በየጊዜው አንዳንድ ጊዜ 5-6 ሪከርድ አደረጋሉ በየቀኑ ጸሎት ማለት ነው። እና አንዳንዱን አሁን አንዱን ለምሳሌ ቢነግርም በጣም እንደዚህ ተንበርክከን እየጸለይን አሁን መንፈስ ቅዱስ ወደ ላቲን አሜሪካ ነው ላቲን አሜሪካ ወሰደኝ አለ እና እንደዚህ አይነት ቢች ነው፣ ከዛ ቢች ግን ተወጥቶ ምናምን ብሎ ዲቴል መንገዱን ጎዳናውን ሁሉ ነግሮ፣ ከዛ የሆነች ሴትዮ በችግር ውስጥ አለች፣ ድሃ ነች፣ በሽተኛ ነች እና ለእሷ እንጸልይ አለ ማለት ነው። ሌላው ዲቴል አለ አሁን እዚህ የማልለው እና ሲል እሱ እየተናገረ እኔ ኢንተርኔት ውስጥ ገባሁኝ ማለት እሱ ልጅ ነው ያኔ ሪሊ እንዲህ የሚባል ቢች አለ ወይ እንዲህ ጎዳና አለ ወይ
ምክንያቱም አንዳንዱን በቃ ያኔ መጀመሪያ በቃ መፈተሽ ነው በቃ ያ የነበረው ባለቤቴም እኔም መፈተሽ ነው እንፈተሻለን በጣም ምክንያቱም የሚሄድበት ያሳስብህ ስለነበረ እምል የነገርከኝ አሉ ከብልጽግና ጋር ተያይዞ የተናገራቸው ከለውጦች ጋር ይሄ ቃሉ ራሱ እንዲህ በፖለቲካል እንትኑስ ላይ ሳይገን ስመጥር የሆኑ ፖለቲከኞች ከፖለቲካ የሚወጡበትን ይወጡበትና አሁን እዚህ ከበጣም ያኔ የሀገሪቱን ፖለቲካ ቀውጢ ያርገው የነበሩ ሰዎች ሲወጡ አየው ብሎ ጉባኤ ላይ ነው እንደውም ያኔ የተናገረው። በቃ ህዝቡ ያኔ ጭንቀት ላይ ስለነበር ደስታ ጮህት ነበር እና ወዲያውኑ ሆነ። አሁን እዚያው መናገር የሚከብዱ ማለት ነው አንዳንዶቹና ጠቅላይ ሚኒስትር የቅድሞ ጠቅላይ ሚኒስትር ኃይለ ማርያም ከመልቀቃቸው በፊት እኔ ሳልሆን ሁኜ ቀላይን ማለት ነው እሱ ምኝታ ቤቱ ነው የሚጸልየው አቋርጦ መጣና ባቢ ነው የሚለኝ ባቢ ኢትዮጵያ ጠቅላይ ሚኒስትር ግዜው አበቃ አለኝ እና ይለቃል አለኝ እና ያኔ ድብቅ ነው እነዚህ ነገሮች ይፋ አይደሉም እንዴ ምንድነው ምናምን ስለው አይ በቃ አብቅቷል አለኝ የሚገርመው ብዙ ቀናቶች አልቆየም መልቀቅ ያስገቡ ብዙ ቀናቶች አልቆየም ሌላውም እንደዚሁ ኢህአዴግም ከኢህአዴግ እጅ ወጥቶ ስልጣን ወደዚህ የሚመጣበት ነገር እንደዚሁ እና ብዙ ነው አንዳንዶቹ ወጥተዋል ሚዲያ ላይ ግን ሰው የመሰለውን ስለሚናገር ልጅም ስለሆነ አንዳንዴ ማናወጣቸው ብዙ ነገሮች አሉ ጥንቃቄም ስለሚያስፈልግ በጣም ጦርነቱ ከባድ ነው ትምህርት ቤት ሲሄድ የሚባለው ነገር አለ በሚዲያም ይባለው ነገር አለና ከዛ የተነሳ ምንድነው ግን ያስደፈረኝ ነገር አንድ እግዚአብሔር ከልጅነቱ ጀምሮ ያሳየን ነገር ሰው ሮናልዶን እንዲሆን ልጆቻቸው የሚፈልጉ ሰዎች አሉ። ወይም ደግሞ እንደነ ማይክል ጃክሰን ዘፋኝ እንዲሆን የሚፈልጉ ሰዎች አሉ። ለነሱ ነጻነት ይሰጣል። ሮናልዶ ለመሆን ሰው ሲጫወት ቢታይ ገንዘብ እንደውም የተከፈለ ትሬኒንግ ሴንተር እየተላከ ልጁ እንዲሆን ፍላጎቱን እንዲሆን ሰፖርት እናረጋለን። እግዚአብሔር አንድ ልጅ ከጠራው በማንኛውም እድሜ ይሆናል። ለምንድን ነው መንፈሳዊ ሲሆን ሰው በጣም ይናገራል። ልጁን እንዳይጫወት አርጋችሁት ይልሃል የምርጫው እንዳይሆን እኛ አሁን ምርጫችን ቢሆን እንዲያይ ማድረግ አንችልም እንዲሰማ ማድረግ አንችልም አንዳንዴ በእግዚአብሔር ቁጥጥር ስር ያለን ነገር በእኛ ቁጥጥር ስር ያለ ያህል አይነት ማለት ነው መተንበይ እኮ ዝም ብለህ ካፍ የምታመጣው ነገር አይደለም ራእይ ዝም ብለህ የምታየው ነገር አይደለም አፍ ሲፈቅድ የሚደረግ ነገር ነው ሲከለክል ይከለክላል እኮ ሲፈቅድ የሚሆን ነገር ነው በእኛ ፈቃድ በወላጆቹ ፈቃድ የሚሆን ነገር አይደለም እኛ ፕሮቴክት ማድረግ እና ፊውቸሩን እንዲቀና ማድረግ ነው አሁን ኦራል ሮበርት ዩኒቨርሲቲ ነው የሚማረው በትምህርት ጎበዝ ነው በነገራችን ላይ አዲስ አበባ ዩኒቨርሲቲ ጆይን አርጎ ነበር ወደዛ ከማግኘቱ በፊት አንድ ሴሚስተር ተምሯል ስትሬት ኤን ያመጣው ዩኒቨርሲቲ ውስጥ እዛ አንድ አመት ጨርሷል አንድ አመቱን ሁለቱንም ሴሚስተር እንደዛው ነው ያመጣው ስለዚህ በሁለቱም አቅጣጫ ላይ አይጫወትም ይመስላቸዋል ይጫወታል ሙዚቃ መሳሪያ ይጫወታል ስፖርት ይወዳል ሶ ምንድነው ወዳጆቼ ኮንሰርናቸው ይገባኛል ወዳጆቼም አሉ የደወሉ ያኔ ሰው ቡሊ እንዳያረገው እንዳይጎዳ ምናምን ብለው የሚነታቸው ነው በጣም ይገባኛል አንዳንዱ ግን እግዚአብሔርን ከማገልገል የበለጠ በመድር ላይ ምን መታደል አለ እኔ እኮ ሌላ ምኞት ህልምም የለኝም እኔ አሁን በሱ በኩል ትልቅ አገልግሎት እንዲኖረኝም ወይም ገንዘብ እንዲኖረኝ ሳይሆን እኔ ራሴ ሌላ ምኞት የለኝም ሌላ ፍላጎት የለኝም ስለዚህ ልጆቼ እግዚአብሔር ረድቷቸው የዚህ ዓለም ሀብትና ንብረት ሁሉ ባይኖራቸውና እግዚአብሔርን ቢያገለግሉ እኔ ምንም ኩኪሳራ የለውም ደስታ ነው ያለው ሌላ ምን እንዲሆኑ ይፈልጋል ስታስበውና ለኔ እንደውም ሁሉ የምለው እግዚአብሔር በብሩክ በቃ ያን ዘመን በደም ባርጉ ምክንያቱም ደስ ድንም ይያለው ነው ጌታን በመፈለግ የመጣውት እድሉን አላገኘውም ይንከባከበኛ አላገኘውም መንገዱን ያሳየኛ አላገኘውም ትልቅ እድል ይመስለኛል እሱ ለሱ እኔ ሳደርክ ያን ዘመን ያሰብኩ ነው ማደርገው እኔ ያኔ እንዲሰማኝ ነበር መንፈሳዊ ልምምድ ስለማመድ እኔ ትንቢት መናገር ስጀምር ራይ ማይ ስጀምር ለሙሉ ወንጌል ሽማግሌ ሄጄ ስነግረው ታብዳለህ አለኝ ሰፖርት አላረገኝም በቃ ታብዳል እሱ ያለው እውቀት ያ ነው እና ከዛ በኋላ ትንቢት መናገር የሚባል ማየት አልፈለኩም ከማብድ ለመናገር አሁን ልጄ ላይ ይሄ ነገር ሲመጣ እንዴ ሰፖርት ማድረግ እንዳለብኝ እዳው ይሰማኛል እና
ያው እንደዚህ አይነት ፋሚሊ የሌላቸው ወደዛ ነገር ባይገቡ ጥሩ ነው ብያስባለሁ። በጣም በጣም ከባድ ፈተና ነው። እኔ ከፈተናውን ካነሳ አይቀር እንደው ብናነሳው ደስ የሚለኝ ነገር አለ ምል አንተም በጥንቃቄ ነው የምታገለግለው። አንዳንድ ጊዜ ቅድምም ብለኸኛል ምል እንዲህ ውስጥ ገብተህ በዝርዝር እያወራህ ከማድረግ ይልቅ ያለው አካሄድ አለ። እሱም አሁን ለምሳሌ ስመለከት ከማስተማር ከመጸለይ አንዳንድ ነገሮች ከማድረግ አንዳንድ ጊዜ አሁን ቅድም እንዲህ በሀገር አቀፍ ደረጃ ትልልቅ የተናገራቸው አይነት ነገሮችን የመቆጠብ አይነት ያለ ይመስለኛል የኔ ግምታዊ ነገር እና ምናልባት ይህ አየሩ ላይ ያለው ጫና የፈጠረው ነገር ሊሆን ይችላል። ምንድን ነው አሁን ፖላራይዜሽን አለ፣ ጽንፈኝነት አለ በጣም እና ስትናገር እግዚአብሔር ተናገረ ብሎ ክብር ሰጥቶ ሰው ማይሰማ ከሆነ ወይ ከብሔር ጋር የሚያገናኝ ከሆነ ወይ ከፖለቲካ አቋም አድርጎ ወይ ከሃይማኖት ጋር አድርጎ የሚያገናኝ ከሆነ ትንቢት መናገሩ ትርፉ ምንድን ነው የሚለው ነገር እንደ አገልጋይ ዲስከሬጅ ያደርጋል። በጣም ሰሚዎቹ ዝም ብሎ ለፍርድ ያህል ነው ወይ የምንናገረው ወይ ስለጥቅም ነው ለማነጽ ነው እና ይሄ አሁን ያለው በተለይ እነዚህ 2-3 አመታት ያለው የማህበረሰብ አቋም ለእግዚአብሔር የእግዚአብሔርን ነገር ደግሞ ማቅለል በጣም በጣም ማለት ሰይጣን እንዲቀል በደንብ አድርጎ ሰርቷል። እውነትም ባልሆኑ ነገሮች በሚመስሉ ነገሮች የሚመስል ነገር የሚያመጣው ኦሪጅናሉ እንዲጠላ ነው ዋና አላማው እሱ ነው። ንጹህ እንዲጠላ ቆሻሻ ነገር ያመጣልና እንደዛ ስለሆነ አሁን በዚህ እየነደደ ባለ ነገር ላይ ተነስተ ትንቢት ስለ ሀገር ለመናገር ትንሽ ቻሌንጅ በጣም እና አሁን በዘዋራ ነው የምንናገረው ስለዚህ ሰው የሚገባቸው ሰዎች ይገባቸው ተነካካይ ባለው ነገር ግን አንሳልኝ ምክንያቱም ብለህ አንዳንድ ጊዜ ሀገር አቀፍ ጉዳዮች ሲነሱ እንዲህ በጉባኤ አክል ሲነሱ የነገርከኝ አሉ ለምሳሌ ከሀገራት ጋር ተያይዞ በሀገር አቀፍ ደረጃ አሁን የምንጓዝበትን አንዳንዱን ጉዞ ለምሳሌ የጫና ያረጉ ያሉ ሀገራትን ቀድሞ የተነገሩ ነገሮች እንዲህ እና ነገሮች ሲሆኑ እኛ ብቻ ሰምተን መቆም አለብን ብዬ አላምንም። የሚመለከታቸው አካላት ጋር መድረስ ስላለበት የማድረስ ነገር አለ ለመንግስት ሊሆን ይችላል። ያድሉ ያው ሰፊ አይደለም እኛም ያው እንደዚህ እንደ ባህሪና እንዳካሄድ እንደዚህ አይነት አይደለንም ብዙ ይመስለኛል ግን እድሉ ሰፊ አይደለም። አንዳንዱ ግን ኢምፖርታንት ነገር ነው። ለምሳሌ አንዲት ሀገር ከኢትዮጵያ ጋር በጣም ወዳጅ ነች ግን ወዳጅነቷ ምስጢራዊም ነው የኢትዮጵያንም ኢንተረስት ጎጂ ሀገር ነች በጣም እና ያን ነብይ ብሩክ የዛሬ 3-4 አመት ነው ያየው ግን ፋይናሊ ያው መንግስት ይደርስበታል የሚል ነገር ዛ ራዕይ ውስጥ ስላለ በዛም ተጽናናን በቃ መንግስት ይደርስበታል። አንዳንድ ሀገሮች አይ ወዳጅ ሆኖና ገንዘብ ወይም ኢንቨስትመንት ከጀርባ ሌላ አላማ ነው ከጀርባ ግን ሌላ ውስጥ ለውስጥ ሌላ አላማ ይኖራቸዋል። በዚህ አጋጣሚ ዩናይትድ አረብ ኤምሬት አይደለችም ሰው ሁሉ ወደዛ እንደ አይደለች ወራዲ መንግስት አውቋት እየሰራባት ያለች ሀገር ማለት ነው እንደዛና እንደዚሁም ኢትዮጵያና ኤርትራም በጣም በሰላም በነበሩ ጊዜ እንኳንልሽ የሆነ ቪዥን አይቶ መጣ በጣም እንዲህ በተ ጊዜ ማለት ነውና ያን መቀበል በጣም ከባድ ነው በዛ ሰዓት ማለት ነው በጣም ከባድ ነው። ይሄን ሚዲያ ላይ አውጥ መናገር ራሱ በህብረተሰቡ ማል የሚፈጠረው ብጅታም የነበረው መንከስካሴ ላይ ምናልባት የጨመረው ነገር ከባድ ነው በጣም። ስለዚህ ዝም ማለቱ ነው ነብይ ነው ለመባል ስላልሆነ ትንቢት መናገር ያለበት እውነት ነው በጣም ብያችሁ ነበር ለማለትም አይደለም እና ከዛ አንጻር አንዳንዶቹን አሉ ዝም ብለው ቁጭ ብለው ማለት ነው። በጣም ይደንቃል ብቻ ምልህ እኔ ቁጭ ብለን ሰሞኑን ኮፊ የጠጣን ስታወራኝ ምናምን እነዚህ ነገሮች ሁሉ ሚዲያ ሊዳስሳቸው የሚገቡ ነገሮች ናቸው ብዬ ስላመንኩኝ ነው። ማለት አንዳንዱ ከጉዞህ የምንማረው ነገር አለ፣ ከአንተ ዲሲፕሊን የምንማረው አለ፣ በአጥቢያ ቤተክርስቲያን ውስጥ ያለው ስርዓት ያለው ነገር አለ እና እንደዚህ እነዚህ ነገሮች አድገው ወደ ሚዲያ ቢመጡ አይ ቲንክ ማህበረሰቡ አገልግሎቱም ሁላችንም ለነማርበት የሚገባ ነገር ነው የሰላመንኩኝ ነው። ወደዚህ ዛሬ ተገናኝተ ይሄን የመሰለ ረዛም ያለ ደስ የሚል ጫወታ ያደረግነውና በጣም እጅግ አድርጌ ነው ማመሰግነው ዶክተር። በተለይ ሰሞኑን እንደ ቤተ እምነት እየሄዳችሁበት ያለ ነገር አለ ያው በአደባባይ ስለማልናገረው ነው ከዛ መካከል ነው ያቋረጥኩህና ይሄንን እድል እንድትሰጠኝ ያደረኩትና ቴንክ ዩ በጣም ምትለን ነገር ካለ ድሉልስጥ ዶክተር ምን ሰፊ እድል ስለሰጠህ ለመናገር
من عربات كن ياو بنك جروست ياو بزو تاريخ ستناجر سم ياو بزو عمتاتنو كسلاس عمت بلاي تاريخ نياو الرهوت لنا بزيست من عربات كرميلو سو بينوري كرتات أيك علو يتزنق جمالت أوراتشينو راتشولو بزاز زمن أتوش بدم وداتشو علو أكبراتشو علو وندموش بوت أثنت زمن عبرين برن كم تبلوت قرصاتشو كم تلبسوت أكفلاتشون زي عندنا درس زيابيري تتك أما باتشولو جيتا يباركاتشو بدم بيالاتشو بتاجر جيتا زمناتشون يبارك مالت فرلقالو ቤተክርስቲያናት ያው በዛው ውስጥ ሁሉ بنልፍም ፍቅሬ እንዳለ ነው የክርስቶስ አካል ናቸው ሙሉ ወንጌል ኦርቶዶክስ ቤተክርስቲያን ሁላቸውንም ለማመስገን ነው ፈልገው ምንም አይነት ጥላቻ ውስጥ የለም ትምርት እንዲሆን ብቻ ነው ያነሳውት ፋሚሊም እንደዚሁ በተሰዎች ጌታ ዘመናችሁን ይባርክ በጣም ግን አንተና መሰግናለሁ ብዙ አስለፈልፍኩ አዎ እንዴ ምክንያቱም ገና ሁሉ አስለፈልፍኩ ሁሉ እንዲ መልክታ ረጂ የናባር ነበርና ከታው ለ3 እድል እንደምትሰጠኝ ተስፋ ማረክ ነው እዚጋ ያቆም ነውና በጣም ነው ማመሰግነው ዶክተር ከተሲ ባርክ አሜን ስትከታተሉ ያቆያችሁት ኪያሾው ነው በመግቢያ ላይ እንደነገርናችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል ቻናላችንን ሰብስክራይብ በማድረግ አዳዲስ ኪያሾና ሌሎች ፕሮግራሞች ሲጫኑ እንዲደርሳችሁ ማድረግ ትችላላችሁ ከዶክተር ተስፋው ጋር ያረግነው ቆይታ ይሄን ይመስል ነበር እንደተጠቀማችሁበት እንደታነጻችሁበት ብዙ ቁም ነገር እንደጨበጣችሁ ተስፋ አረጋለሁ በተለይ በቆይታችን ያነሳናቸውን የዝማሬ አገልግሎቶች ቅዳሴውን ሌሎችንም አገልግሎቶች መከታተል እንድትችሉ የዩቲዩብ ቻናሉን እዚህ አስቀምጥላችኋለሁ ሲኤምቲቪን ሰብስክራይብ አድርጋችሁ አብራችሁ ሌሎች ተከታታይ አገልግሎቶችን መከታተል እንድትችሉ የዝግጅት ክፍላችን ሐሳብ ነው ምክር ነው ድጋፍ ነው ከአገልግሎታችን ጋር አብሮ መጓዝ ለምትፈልጉ ሁሉ ስክሪኑ ላይ ያለውን አድራሻ በመጠቀም ድጋፋችሁን ፍቅራችሁን ልታሳዩን ትችላላችሁ በቀጣይ ከሌላ እንግዳ ጋር አብራችሁ መቆየው አቢታ ደለክያ ነኝ መልካም ጊዜ